ሰላም ቅዱሳን፣ እንደምን አላችሁ? በወትሮ በሰዓታችን ብቅ ብለናል። ትንሽ አርፍደን ሊሆን ይችላል። ነገር ግን ዓርብ ዕለት በዚህ ሰዓት እኔና ወንድሜ አባ ዮናስ በዚህ አለን። እግዚአብሔር እንደረዳን እውነትን እየገለጥን እያስተማርን፣ ብዙዎች ብርሃን እየበራላቸው እውነትን ከሐሰት እየለዩ ወደ እግዚአብሔር መንግሥት እየተቀላቀሉ ነው። እንኳን ደህና መጣችሁ። አሁንም ዛሬ ጥሩ ፕሮግራም ይኖረናል። አብራችሁን ቆዩ። እስኪ አባ ዮናስ ሰላም በላቸው። የተወደዳችሁ ወገኖች ሰላም ለእናንተ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ተባረኩ። እግዚአብሔር ይባርካችሁ። ኦኬ፣ ቅዱሳን እስኪገቡ መዝሙር እናሰማና ሰዓታችንን ቶሎ ቶሎ ለመጠቀም ያክል ሰላም ስዙዬ፣ እንደምን አለሽ? ሰላም ቅዱሳን ሀና፣ ሄደን እንኳን ደህና መጣችሁ። ሁኔታ የማይገደብ
ሰማያት በዙፋን ሆነ በምህረት በግርግሙ እሳት ከቦ በኪሩ ጀርባ ሞርንጫ ሆነ ስትገ ሱልሃል ግኔ ሽብሽባ በባህሬ በሮክነህና ድንጋይ እንኳን ሰብሮ ዝምታ ፍጥረት ሁሉ ታጥቧል በደልታ እግዚአብሔር ይመስገን። እሺ እንጸልይና ወደ ሐሳባችን እንገባለን። ሰዓት ትንሽ ሄዷል። እግዚአብሔር አምላክ ሆይ ስለዚች ቀን ስለዚች ማለዳ አንተ ዕለት ዕለት አዲስ ነህ የኔ አባት። ስናገለግል አቅም እየሆንከን ብርታት እየሆንከን እኔንም ወንድሜ አባ ዮናስንም በዚህ በትልቋ ቤተክርስቲያን ውስጥ ያሉትን ችግሮች እንድንገልጽ እግዚአብሔር ሆይ ሰዎች ብርሃን እንዲያዩ ከጨለማ እንዲወጡ ስላደረግከን ስለተጠቀምክብን እጅግ አድርገን እናመሰግናለን። ቅዱስ እግዚአብሔር ሆይ አሁንም በዚህ መድረክ ላይ በዚህ ሰዓት መንፈስህ እንዲረዳን አቅም እንዲሆን ስንናገር እግዚአብሔር ሆይ ከአንተ የተነሳ ከእኛ የሚወጣው ቃል ሰዎችን እንዲነካ ሰዎች እንዲለውጥ እግዚአብሔር ጥያቄ እንዲፈጥርባቸው ወደ ህይወት እንዲመጡ በኢየሱስ ክርስቶስ ስም እንጸልያለን። ስለረዳህን ስላደረግልን ነገር ሁሉ ተባረክ። ክብር ሁሉ በሰማይ ምድር ጠቅሎ ላንተ ይሁን። መንፈስ ጉባኤውን ይቆጣጠር። እግዚአብሔር አምላክ እውነት ያልበራላቸው በማስተዋል እንዲሰሙ እግዚአብሔር መስማት ያለባቸው እግራቸው ፈጥነው ደግሞ እንዲመጡ ወደዚህ ጉባኤ እንጸልያለን። ክብር ሁሉ ለስም ይሁን። ለታመኑ እጆች መድረኩን አሳልፈን ሰጠን በጌታ በኢየሱስ አሜን አሜን። እግዚአብሔር ይመስገን። ከዛ በፊት ግን ደስ ያለን ነገር ምንድን ነው? እንደሚያባይና ስምንም ቢላይቭ አገልግሎት እየጀመርን ነው። ትላንት ትሬኒንግ ሲያደርግ አይታችሁታል። በሱ ፔጅ ላይ ፖስት አድርጎታል። አጠር ያለ ትሬኒንግ አድርገናል ማታ። ለዚህም አስተዋጽኦ ከጎናችን የቆሙ እህቶች አሉ። ሳናመሰግን ማለፍ ተገቢ ስላልሆነ እጸገነትና ሉሊት እጅግ አድርገን እናመሰግናቸዋለን። እንደዚሁም ሃይማኖት እግዚአብሔር አምላክ ይባርካችሁ። ሴቶችን ከጎናችን ያስነሳ አምላክ ስሙ ለዘላለም የተባረከ ይሁን እና በጣም ደስ ብሎናል። ነገም እኛ ትልቅ ስራ ብንሰራ ከጎናችን የምትሆኑ ሰዎች ስላላችሁ በጣም ኮርተናል፣ ተደስተናል። ባርከናቸዋል። እኔና አባያናስ በእውነት ባርከናቸዋል። ተባረኩልን። እስኪ አባያናስ ባርካቸው እና ፕሮግራማችን እንጀምራለን። በእውነት እግዚአብሔርቶቻችን ሉሊት፣ እንደገና ሃይማኖት፣ ጌታ አምላክ ይባርካችሁ። አገልግሎት ከኛ ጀርባ ሆናችሁ ስለቆማችሁ ያለውን ነገር ከመንፈስ ቅዱስ የተነሳ አዳምጣችሁ በፈረሰ ቅጽር በኩል
የእግዚአብሔርን መንግስት ከኛ ጋር በገንዘባችሁ ልታገለግሉ ጌታ ስላስነሳችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። እኔ በግል ያው ጸገነትንም በስልክ አግኝቼ አነጋግሬያለሁ። እንደገና ደግሞ ሃይማኖትንም እንደዚሁ አነጋግሬያታለሁ። በጣም ሙሉ የሆነ ፈቃደኝነታቸውን የገለጹልን። ይሄ ብቻ ሁልጊዜም ከጎናችሁ እንቆማለን ባለን አቅም ሁሉ። እንደውም ጸገነት እኔም ቤተሰቤም እናገለግላችኋለን፣ ቴክኒካል በሆኑ በኮምፒውተር ጉዳይም ላይ ባለቤቴም በዚህ ነገር ሊረዳ ይችላል ብላ ይህንን ሀሳብ ሰጥታኛለች። እግዚአብሔር ይባርክሽ፣ ተባረኪ። አማኑኤል ህብረት ቤተ ክርስቲያን በሲያትል ነው የምታመልከው፣ ፓስተር ሲሳይ ጋራ፣ መጋቢ ሲሳይ ጋራ። የሰማይ አምላክ ይባርክሽ ከነ ቤተሰብሽ ከነ ባለቤትሽ ማለት እፈልጋለሁ። እንደገናም ሃይማኖት ደግሞ በዲሲ ነው ያለችው፣ ኢትዮጵያ በነበርኩበት ጊዜ የረዳችን እህት ናት። እሷም እንደዚሁ ብትመጡ እዛም ሀገር ሰብሰብ ብለን እንደውም እንድታስተምሩን እንፈልጋለን። ቤቴን ሁሉ ሰገነቴን ነው ምለቀው እያለች ነበረ ትናገረን የነበረው። ጊዜ ከማጣት የተነሳ አልደወልኩላትም። ወደፊት እደውልላታለሁ። እግዚአብሔር አምላክ ይባርክሽ፣ ተባረኪ ማለት እፈልጋለሁ። እግዚአብሔር ተመሰገነ። ሉሊትንም እንደዚሁ እግዚአብሔር አብዝቶ ይባርክሽ። ልክ በተመሳሳይ መልኩ እንደዚህ ለአገልግሎት ከጀርባ እንደቆመች ነው ቢኒያም አንተ የነገርከኝ። ጌታ አምላክ ሁላችሁንም ይባርክ ማለት እፈልጋለሁ። በዚህ አገልግሎት ላይ ወደፊት ደግሞ ጌታን እንደ በራችን ክፍት ነው። እግዚአብሔር የተመሰገነ ይሁን። በማንኛውም ኤሪያ ከጎናችሁ እንቆማለን ለምትሉ ማለት ነው ይሄ ማለት እፈልጋለሁ። እግዚአብሔር ይባርካችሁ፣ ተባረኩ። እግዚአብሔር አምልስቶ አብስቶ አብስቶ ይባርካችሁ። በእውነት እኛ መቼም እያደረግን ያለነውን ታውቃላችሁ። እኛ ማንም ሰው ይረዳናል ብለን አይደለም፣ እግዚአብሔርን ታምነን ነው። እግዚአብሔር ደግሞ እንደነዚህ አይነት ዲቦራ የሆኑ ሴቶች በጣም በጣም እጅግ በጣም በጣም ተገርመን ነው የባረክናቸው። በእውነት ምን ውስጥ እንዳሉ አናውቅም፣ ግን ለእናንተ ይሄ ይገባል ብለው እችን ታክል ከኛ ጋር በመቆማቸው ከምንም በላይ ከኛ ጋር ልባቸው በመሆኑ የተደሰት ነው እና እግዚአብሔር አብዝቶ አብዝቶ ይባርካችሁ። በቀደምም የባረክናት እህት አለች። እግዚአብሔር አብዝቶ አሁንም ይባርካችሁ፣ በጎደሉ ይምላላችሁ፣ ቤተሰባችሁን ይስራላችሁ። ሌሎችም ካላችሁ ምንድን ነው የምናደርገው? እኔና አባዮናስ እየተመካከርን ኢትዮጵያ ያሉ በዚህ አገልግሎት ያሉትን በዚህ ልናመጣቸው ነው። በዚህ ቢላይፍ ቴሌቪዥን እየተነጋገርን ነው። እዛ የኢንተርኔት ችግር አለ፣ ያ ችግር አላቸው እና የተሻለ ዋይፋይ እዛ አስገብተንላቸው በወር በወር እንዳይቋረጥ ኢንተርኔቱ እያደረግን በሳምንት ሳምንት እየጋበዝናቸው እዚህ እንዲያወሩ ነው። አሁን አንድ እህት ሉሊት በላከችው ኢትዮጵያ ነው የምንረዳው። ኢትዮጵያ ያሉ ሰዎች ዋይፋይ ገዝተው ከኛ ጋር እንዲገቡ ዛሬ ነበር አንድ አገልጋይ እንዲገባ ያሰብነው። ዋይፋይ ስለሌለው ኢንተርኔት ስለሌለው አልተመቸውም። እንዲህ እያደረግን ሌሎችን እንረዳለን ማለት ነው። እግዚአብሔር ይባርካችሁ። ዛሬ የምንናገረው ከዚህ በፊት የጀመርነው በሁለት ክፍል የሰራነው አለ፣ የቤተክርስቲያኗ የእምነት መገለጫዎች፣ የቀድሞ ቤተክርስቲያኗ የእምነት መገለጫዎች እንደነበረ እያንዳንዱን እያብራራናቸው መጥተናል። ላስት ዊክ በበዓል ምክንያት ሌላ ትምህርት ነው ያስተማርነው በመስቀል ምክንያት፣ ግን ዛሬ ይህንኑ እንቀጥላለን ማለት ነው። የአብ ሊቀ ካህን የሆነው ሰውን ከእግዚአብሔር ጋር አስታረቀ የሚል የሃይማኖት መገለጫ ላይ አለ። ኦሪትና ነቢያትን ሊፈጽም እንደመጣ እናውቃለን የሚልም አለ። መጋባት ንጹህ ነው፣ መኝታው ቅዱስ ነው የሚለው የሃይማኖት መገለጫዋ ቤዚክ የመጀመሪያ ኦርቶዶክስ ላይ አለ እና አሁን ያለችው ኦርቶዶክስ ግን እነዚህም በሙሉ ዲስትሮይ አድርጋ ነው ያለችው እያየን መተናል። ዛሬም በሶስቱ በእነዚህ በዋናነት እናነሳና አንድ የኦርቶዶክስ አባት የሰሜን ምዕራብ ሸዋ ስላሴ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ቀውስጦስ እሳቸውም በቅርቡ ኢንተርቪው ተደርገው እያለቀሱ ታድሶ ሌባ ነው፣ ነፍስ ሰራቂ ነው፣ ነፍስ ሊሰርቅ ነው፣ ሊያታልሏችሁ ነው እና ከነሱ ተጠበቁ። ጌታ ኢየሱስ ክርስቶስን ሰው አድርገውት ፍጡር አድርገውት ዝቅ ብሎ ይለምናል፣ ይሰግዳል፣ ይሏችኋል ብለው እያለቀሱ የተናገሩት ነገር አለ። በኋላ እሱን እናሰማና እናስተምራለን ማለት ነው። እግዚአብሔር ይመስገን እኛ ነፍስ አንሰርቅም፣ ሌባ አይደለም ክርስቶስ። እውነት ነው የምንገልጠው፣ እውነት ደግሞ አርነት ያወጣል። ማንንም ለምነ ነው አይደለም እዚህ የሚመጣው፣ ለራሱ ህይወት ሲል ይሰማል፣ ለራሱ ህይወት ሲል ወስኖ ይድናል። እሺ አባዮናስ፣ እስኪ ወደ አንደኛው ጥያቄ እንገባለን። መግቢያ የምትለው ነገር ካለ በልና የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ የሚለው ዋናውን ፖይንት እሱ እናንሳው። እሺ
የአብ ሊቀ ካህናት የሆነው እኔ በጣም ደስ የሚለኝ የእምነት መግለጫዋ ላይ ኢየሱስ ክርስቶስ የአብ ሊቀ ካህናት መባሉ ነው። በጣም ደነቀኝ እና ይቺ ቤተ ክርስቲያን የኢየሱስ ክርስቶስን በሰማይ መማለድ ትቀበላለች ማለት ነው። የአብ ሊቀ ካህናት ማለት እኮ አማላጅነቱ ኮንቲኒየስ የሆነ ማለት ነው። አሁንም በሰማይ ሊቀ ካህን መሆኑን እግዚአብሔር የማለበት ሊቀ ካህን መሆኑን ያሳያል። እንግዲህ በዕብራውያን 7:23 ጀምሮ ያሉት ሊቃነ ካህናት ሞት ስለከለከላቸው ነው የሚለው። መጽሐፉን ሄደን ስንመለከት ምንድን ነው የሚለው? ሞት እንደከለከላቸው ይናገራል። ስለዚህ የአብ ሊቀ ካህናት አልተባሉም፣ ሹመታቸው በምድር ነው። እንደገና ደግሞ ሞት የከለከላቸው ናቸው፣ የሚተካኩ ናቸው። መጽሐፉ ይሄንን ነው የሚያስተምረን። በደንብ ክፍሉን አውጥተን ልንመለከት እንችላለን። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። እና እነዚህ የብሉይ ኪዳን ሊቃነ ካህናት ናቸው፣ ሞት የከለከላቸው ናቸው። ለዚህ ነው ብዙዎች ናቸው የተባሉት። ይተካካሉ ማለት ነው በብሉይ ኪዳን ዘመን። ለምንድን ነው ሞት የከለከላቸው ብለን ስንል በኃጢአት ምክንያት ነው። በአንድ በአዳም ኃጢአት ወደ ዓለም ገባ፣ ሞት ለሰው ሁሉ ደረሰ ይላል ሮሜ 5። ስለዚህ ይሄ የገባው ኃጢአት እነርሱንም ይመለከታል። እንደገና ደግሞ የገባው ሞት በአዳም የገባው ሞት እነርሱን ይመለከታል። ስለዚህ ሞት ይከለክላቸው ነበረ። እግዚአብሔር አብ ደግሞ አልማለባቸው። ሞት የከለከለውን ሊቀ ካህን እግዚአብሔር ምን ብሎ ነው የሚምልበት? እግዚአብሔር ማለው በአንድ ልጁ በኢየሱስ ነው። ሞት ሊከለክለው በማይችለው ሊቀ ካህን በጌታችን በመድኃኒታችን በኢየሱስ ክርስቶስ ማለበት። ወደ ላይ ቁጥር 20 ላይ ሄደን ስንመለከት እነርሱ ያለ መሐላ ካህናት ሆነዋልና ይላል። የብሉይ ኪዳን ሊቃነ ካህናት ያለ መሐላ ነው ካህናት የሆኑት። እርሱ ጌታ አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋራ ካህን ሆነዋልና ይላል። አሜን። ማለበት ከመሐላ ጋራ ነው ካህን የሆነው። ለምን ማለበት? ሞት ስለማይከለክለው ክህነቱ ቀጣይነት ኖሮት በሰማይም የሚማልድ ስለሆነ ነው ከመሐላ ጋራ ካህን ያደረገው። ከመሐላ ጋራ ካህን ሆኗልና። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗልና ይላል። ዋስ ማለት ጠበቃ ማለት ነው። ለሚሻል ኪዳን ጠበቃ ሆነ። ለሚሻል ኪዳን ዋስ ሆነ። ለየትኛው ኪዳን ነው ዋስ የሆነው? ኢየሱስ ለሐዲሱ ኪዳን ኪዳን ነው። አሜን። ለብሉዩ ኪዳን አይደለም ዋስ የሆነው። እነዚህ ለብሉዩ ኪዳን ነው ዋስ የሆኑት። እግዚአብሔር አብ አልማለባቸውም። ያለ መሐላ ነው ካህናት የሆኑት። እሱ ግን ለሚሻል ኪዳን፣ ለሐዲሱ ኪዳን፣ ወደ ጽዮን ለምንደርስባት ወደ ለዚያች ኪዳን ዋስ ሆነ። እግዚአብሔር አብ ደግሞ ማለበት። አሜን። ለዘላለም ምንድነህ ብሎ ካህን ነህ ብሎ። ስለዚህ እግዚአብሔር አብ አንድ ብሎበታል። ሁለተኛ ደግሞ የማለበት ኢየሱስ የዘላለም ካህን ነው። አሜን። በምድር በስጋ ወራት ብቻ አይደለም ክህነቱን ፈጽሞ ያበቃው፣ በሰማይም ምን ያደርጋል? ይማልዳል። ለሚሻል ኪዳን ምን ሆኗል? ዋስ ሆኗል። ከዚህ የተነሳ አሁንም ድረስ ዋሳችን ስለሆነ የምንመጣው ወደ እግዚአብሔር መንግስት የምንገባው በእርሱ ነው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የማይለወጥ ክህነት አለው። ለምን? እግዚአብሔር ስለማለበት፣ ለሚሻል ኪዳን ዋስ ስለሆነ የማይለወጥ ክህነት አለው። አዎ፣ በሞት አይቀየርም፣ በሌላ ነገር አይቀየርም። የኢየሱስ ክህነት በሰማይም ነው እና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ። ስለዚህ ክህነቱ ዘላለማዊ ነው። ዘላለማዊ ሆኖ ካህን ስለሆነ ከአብ ያንሳል ማለት አይደለም። በሰውነቱ ካህን ነው፣ ንጉስ ነው፣ እንደገና ነቢይ ነው። በአምላክነቱማ ከአብ ጋር እኩል ነው። እኔና አብ አንድ ነን ያለ ጌታ ነው። ነገር ግን በሰውነቱ ካህን ነው፣ አማላጅ ነው። በእርሱ ወደ እግዚአብሔር የሚመጡትን
ምን ይላቸዋል? ፈጽሞ ያድናቸዋል ብሎ ይናገራል። እንግዲህ በመጀመሪያ እስቲ የእግዚአብሔር ቃል የሚለውን ነገር ከዚህ አኳያ እንመልከትና ወደ አባቶች ትምህርት እንመጣለን። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ክርስቶስ ሌላ ቦታ ላይ ካህን የሆነበት አማላጅ የሆነበት ቦታ አለ። መጽሐፍ ቅዱስ የሚናገራቸው ስፍራዎች አሉ። ምንድነው? አንደኛው ዮሐንስ 14:15 ላይ ወአነ እስእሎ ለአብ ወይፌኑ ለክሙ ጳራቅሊጦስ ሀ ካላ ከመ ይንበር ምስሌክሙ ለዓለም ማለትም እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል ሲል ተናግሯል። እስቲ ዮሐንስ ወንጌል ምዕራፍ 14:15 አንብብልኝ። እሺ፣ እስቲ ጥቅስ ምጽፉልን ሰዎች ከስር ምጽፉልን ጥሩ ነው። ካልሆነም አንድ ጊዜ እኔ ሰው እንዲያነበው እዚህ ጋር ልተውላቸው። አባይ ነው አንድ ጊዜ። እሺ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እሺ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ጌታ ይባረክ። ጌታ በሰጠን ቴክኖሎጂ ወንጌሉን እናሰፋዋለን። እሺ፣ ፖስት ላድርግላቸው እዚህ ጋር እያነበባችሁ። ኦራይት፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እሺ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። አዎ፣ እኔም አብን እለምናለሁ የሚለው ነው። ወአነ እስእሎ ለአብ ወይ ፌኑ ለክሙ ጳራቅሊጦስ ሀ ካላ ከመ ይንበር ምስሌክሙ ለዓለም። አሜን። እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል ይላል። እኔ አብን እለምነዋለሁ። ስለዚህ ኢየሱስ ክርስቶስ አብን ይለምናል ማለት ነው። ለመነ ማለት ማለደ ማለት ነው። እግዚአብሔር የተመሰገነ ይሁን። አማላጅ ባይሆን እንዴት አብን እለምናለሁ ይላል? አይልም። ስለዚህ አብን እለምናለሁ ስላለ ከአብ ያንሳል ማለት አይደለም። የማማለዱን ተግባር ምን ያደርጋል? ይፈጽማል እያለ ነው ቃሉ። እግዚአብሔር የተመሰገነ ይሁን። እኔም አብን እለምናለሁ ይላል። ስለዚህ ኢየሱስ አማላጅ ነው ማለት ነው። አጽናኙ እንዲሰጠን አብን ይለምናል ማለት ነው። እግዚአብሔር የተመሰገነ ይሁን። ከአብ ተቀብሎ እንደውም መንፈሱን ምን አደረገው? አፈሰሰው። እናንተ የምታዩትን የምትሰሙትን ይህንን መንፈስ ከአብ ተቀብሎ አፈሰሰው የሚል ቃል አለ። ለምኑ ያፈሰሰው? እዚህ ጋር ግልጽ እንድታደርግላቸው፣ አንድ ሁሌ ይለምናል ማለት ሳይሆን አንድ ጊዜ በሰራው ስራ ነው አለ። እንዴት ፈጽሞ አንድ ጊዜ በሰራው ስራ ያደሙ ነው የሚያስተስረው። አንድ ጊዜ የሰጠው መስዋዕት ያቀረበው መስዋዕት ለዘላለም በአብ ዘንድ ይማልድልናል ነው እያልከን ያለው? አዎ ይማልድልናል። ግን የለቱ ይለምናል አይደለም ሚስጥሩ አይደል? የልመናው ጉዳይ ምንድን ነው? ኃጢአትን ስለመተው። በሰማይ እኮ ስራ እየሰራ ነው ኢየሱስ። አዎ አንድ ጊዜ ብቻ ሳይሆን በሰማይ አሁንም በስራ ላይ ነው። እንዴት ስራ ላይ ነው ብለን የምንለው? ኃጢአትን ስለመተው ጽድቁን እያሳየ መጽሐፍ ቅዱስ ይናገራል እኮ። አንድ ጊዜ በፈሰሰው ደሙ ብቻ ሳይሆን ኃጢአትን ስለመተው ጽድቁን ያሳያል ይላል ሮሜ ምዕራፍ 4። በስራ ላይ ነው ኢየሱስ አሁንም። ሮሜ ምዕራፍ 3 ቁጥር 25 ጀምሮ እስቲ አንብበው። ሮሜ 3:25 እሺ፣ ሮሜ 3:25 ፖስት አድርጉልን። እግዚአብሔር ባርክሽ ፍሬ ጌታ፣ ይሄንንም ፖስት አድርግልን። ሮሜ 3:25 እየተማማርን ስለምንሄድ ማለት ነው። እንዲያው በጸጋው ይጸድቃሉ፣ እርሱም የእግዚአብሔር እምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለሞተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል።
እና በስራ ላይ ነው ኢየሱስ ክርስቶስ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው ይላል። በደሙ የሚገኝ ማስተስሪያ ኢየሱስ ይቆማል እኮ አሁንም ሊቀ ካህን ሆኖ በደሙ የሚገኝ ማስተስሪያ አድርጎ እግዚአብሔር ስላቆመው ይቆማል፣ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎት ስለመተው ጽድቁን ያሳይ ዘንድ ነው። ጽድቁን ካላሳየማ ምኑን አማላጅ ተባለ? አዎ፣ በቀደመ የዛሬ 2000 ዓመት ባደረገው በደሙ ብቻ ብለን የምናቆመው ነገር አይደለም። አሁንም ጽድቁን ያሳያል ኢየሱስ ክርስቶስ። የኃጢአት ማስተስሪያ አድርጎ ምን ብሎታል? አቁሞታል። ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነው እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። አሁን በእግዚአብሔር ችሎት ፊት ኃጢአትን ስለመተው ጽድቁን ያሳይ እግዚአብሔር የኃጢአት ማስተስሪያ አድርጎ አቆመው ይላል። ስለዚህ ኢየሱስ በስራ ላይ ነው፣ እየቆመ ነው። አሁንም በመቆም ላይ ነው ያለው። አሜን። አዎ፣ ኃጢአትን ስለመተው ጽድቁን ያሳይ ዘንድ ራሱን ጻድቅ እንደሆነ ያመለክት ዘንድ ነው ብሎ ይነግረናል። በስራ ላይ ነው፣ እያማለደ ነው ያለው ማለት ነው። ያለ እሱ ኃጢአት መተው የሚችል የለም። እግዚአብሔር ችሎት ፊት ኃጢአትን ሊተውልን የሚችል ሊቀ ካህን የለንም። እሱ ብቃት አለው። ለምን? ደሙን ስላፈሰሰ፣ በደሙ የተደረገ ቤዛነትን ስላገኘን። ኤፌሶን 1:7 ላይ በደሙ የተደረገ ቤዛነትን ስላገኘን ኃጢአትን ስለመተው ጽድቁን ያሳያል። በእግዚአብሔር ችሎት ፊት ይቆምልናል ማለት ነው። አልቆመማ ምኑን ሊቀ ካህናት ተባለ? በስራ ላይ ነው፣ በስራ ላይ ነው። 2000 ዓመት ባደረገው ነገር አይደለም። አዎ፣ ዛሬም ይቆማል። ሌላው መጽሐፍ ቅዱስ ላሳይ የምፈልገው በመጀመሪያ መጽሐፍ ቅዱሳችን መጥቀሱ ጥሩ ነው ብዬ ነው። ሌላው ምንድን ነው? ዕብራውያን ምዕራፍ 9 ቁጥር 27 ቁጥር 28ን አንብብልኝ። ቁጥር 28። እሺ፣ በጌታ በኢየሱስ ስም አነበዋለሁ። ጌታ ይባርካችሁ ቅዱሳን። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይባቸዋል። ይኸውልህ፣ ያድናቸው ዘንድ ለሚጠባበቁት ሁለተኛ ያለ ኃጢአት ይታይላቸዋል። ያለ ኃጢአት ከታየ አሁንም በስራ ላይ ነው ኢየሱስ እያደ ነው ማለት ነው። እሱኑ የሚያሰናብተው በቃ ያለ ኃጢአት ታይቶ ጽድቁን አሳይቶን በእግዚአብሔር ችሎት ፊት ኃጢአታችንን ትቶልን የሚያሰናብተን ኃጢአት በቃ ክርስቶስ ብቻ ነው እና አሁንም በእጅ ባልተሰራች ቀዳሚ ሆኖ በገባባት ድንኳን በስራ ላይ ነው ኢየሱስ። አሜን፣ አሜን፣ አሜን። ተቀመጠ አይደለም፣ በስራ ላይ ነው። ኃጢአትን እየተወ ያለ ኃጢአት እየታየ ጽድቁን እያሳየን ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ እና ይሄንን ልንገነዘብ እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቀዳሚ ሆኖ ወደ ቅድስት ገብቷል ኢየሱስ ክርስቶስ። በዚያች ቅድስት ግን እጁን አጣጥፎ የተቀመጠ አይደለም። ያለ ኃጢአት ይታያል፣ ጽድቁን ያሳያል፣ ኃጢአትን ስለመተው በእግዚአብሔር ፊት ይቆምልናል። አሜን፣ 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 አሜን። ይሄ ነው መጽሐፍ ቅዱሳዊ እውነቱ እንጂ የዛሬ 2000 ዓመት ባደረገው ቃልንማ አሁን ሊቀ ካህን የለንም ማለት ነው። አሁን የተኛ ሊቀ ካህን የተኛ አይደለም። ያለ ኃጢአት ይታያል። እንደገና ሌላ ላሳይ፣ ዕብራውያን ምዕራፍ 4 ምዕራፍ 4 እባካችሁ ጻፉልን ጥቅሱ። እግዚአብሔር ይባርካቸው፣ እየጻፉልን ነው። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 ያለውን አንብብልኝ። አራት ከአስራ አራት እስከ አስራ ስድስት እንግዲህ በሰማያት ያለው ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን ጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር ይባርክን። ኢየሱስ በስራ ላይ መሆኑን የምንመለከተው አንደኛ በሰማያት ያለፈ ትልቅ ሊቀ ካህን ነው። በሰማያት ያለፈ ሊቀ ካህን እስቲ ማስረጃ ይምጣ። የለም፣ የለም። በሰማያት ያለፈ ትልቅ ሊቀ ካህናት ማን ስላለን?
የእግዚአብሔር ልጅ ኢየሱስ ስላለን ነው የሚለው። አዎ የእግዚአብሔር ልጅ ነው፣ እንደገና ደግሞ ትልቅ ሊቀ ካህናት ነው፣ እንደገና በሰማያት ያለፈን ስላለን ተብሏል። ስላለን ሃይማኖታችን እንጠብቅ። ከዛስ በኋላ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ስለዚህ ኢየሱስ በድካማችን ምን ያደርግልናል? ይራራል። መራራቱ በስራ ላይ መሆኑን የሚያሳይ ነው። ይራራልናል። በድካማችን ሊራራልን የማይችል ሊቀ ካህናት የለንም ስለሚል በድካማችን ይራራልናል። እንደገና ደግሞ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እንደገና ደግሞ የሚያስፈልገንን ጸጋ ምን ያደርገናል? ይሰጠናል ማለት ነው። በእርሱ ነው ጸጋ የምንቀበለው፣ በእርሱ ነው ምሕረት የምንቀበለው። በእርሱ ጸጋ የምንቀበል ከሆነ በስራ ላይ ነው ኢየሱስ የዛሬ 2000 ዓመት ባደረገው ብቻ አይደለም፣ በስራ ላይ ነው። ምሕረትን ይሰጠናል፣ እንደገና ደግሞ ጸጋን ይሰጠናል። ስለዚህ ካህናችን ነው ወደ ኢየሱስ የምንመጣው ምሕረት ለመቀበል። ምሕረት መቀበል የሚፈልግ ሰው ወደ እኔ መምጣት የለበትም፣ ወደ ሌላው ካህን መምጣት፣ ወደ አገልጋዩ፣ ወደ መጋቢው፣ ወደ ወንጌላዊው፣ ወይም ደግሞ ወደ ኤጲስቆጶሱ፣ ወደ ፓትርያርኩ፣ ወደ ጳጳሱ፣ ወደ ቄሱ መምጣት የለበትም። ምሕረትን ለመቀበል ወደ ማን ነው መምጣት ያለበት? ወደ ኢየሱስ ነው። ጸጋን ለመቀበል ወደ ማን ነው መምጣት ያለበት? ወደ ኢየሱስ ነው። ከመዳን ጀምሮ ከዳንን በኋላም ብንደክም ጥፋት ብናደርግ ምሕረትን ክርስቶስ ይሰጠናል፣ ጸጋን ይሰጠናል። በሰማያት ሆኖ ማለት ነው። በሰማያት አልፎ የሰው እጅ ባልሰራት ድንኳን ቀዳሚ ነው። አዎ ዕብራውያን 8ን አንብብልኝ። እግዚአብሔር አምላክ የተመሰገነ ይሁን። አሜን። ዕብራውያን 8 ቁጥር 1 እስከ 3 ከተናገረውም ዋና ነገሩ ይሄ ነው። በሰማያት በግርማው ዙፋን ቀኝ ተቀመጠ፣ እንዲህም ያለ ሊቀ ካህን አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። በሰው ሳይሆን በጌታ እጅ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርቡ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንዲሁም ቢኖርስ እንደ ሕግ። አዎ እንግዲህ ከተናገርነውም ዋና ነገሩ ይህ ነው ይልና የኢየሱስ አገልግሎት የት እንዳለ ለማሳየት ነው። እንግዲህ ከተናገርነውም ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። የት የተቀመጠ? በሰማያት በግርማው ዙፋን ቀኝ። አሮን ቤተ መቅደስ እና አሮን የገቡበት ቤተ መቅደስ የገባ አይደለም ይላል። በሰማያት በግርማው ቀኝ የተቀመጠ ልዩነቱ እዚህ ላይ የእኛ ሊቀ ካህን በሰማያት በግርማው ቀኝ የተቀመጠ ነው። እንደገና ደግሞ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይለዋል። የኛው መቅደስ፣ የላይኛው መቅደስ፣ የእውነተኛይቱ ድንኳን ምንድን ነው? አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። አሜን። የሰለሞን መቅደስ ነው። በሰው የተሰራ በነ ሙሴ የተሰራ በነ ዘሩባቤል የተሰራ መቅደስ ነው። ይህ መቅደስ ግን በሰው ሳይሆን በጌታ የተተከለ መቅደስ ነው። አሜን አሜን። እዛ ጋ ነው የሚያገለግለው በቃ ሊቀ ካህናችን። ስለዚህ በሰማያት በግርማው ቀኝ ተቀመጠ ማለት ስራ አይሰራም ማለት አይደለም። አሁንም በስራ ላይ ነው። እግዚአብሔር የተመሰገነ ይሁን። እና በምድር ላሉ ለአማኞች ነው በስራ ላይ የሆነው። እግዚአብሔር የተመሰገነ ይሁን። ኃጢአትን ይቅር ይላል፣ ምሕረትን ይሰጣል፣ ጸጋን ይሰጣል፣ በድካም ይራራል። ዕብራውያን ምዕራፍ 2 ላይ ደግሞ እንጨምር ከዚህ ጋር በድካም መራራት ብቻ ሳይሆን የተፈተኑትን ይረዳል ይላል። ዕብራውያን 2 ዕብራውያን 2 ቁጥር 17 ያ የአብርሃም ዘር ይዟል እንጂ የዛዘው መላእክትን አይደለም። ስለዚህ የህዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞች እንዲመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል እና ይለው። እግዚአብሔር ይመስገን። በመዋዛ ላይ ስለዚህ የህዝብን ኃጢአት ለማስተስረይ
ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ለእግዚአብሔር በሆነው ነገር ማን ነው መማር የሚችል? አሮን ይችላል? አዛርያስ ይችላል? እነዛ የብሉይ ኪዳን ሊቀ ካህናት ሞት የከለከላቸው ዕብራውያን 7:23 ላይ ይችላሉ? አይችሉም? ለእግዚአብሔር በሆነው ነገር የሚምርና የታመነ ሊቀ ካህናችን ኢየሱስ ነው። አሜን። መሰገነ። ለምን? በእግዚአብሔር ችሎት ፊት ኃጢአትን ስለመተው ጽድቁን ማሳየት የሚችል በችሎት ፊት ኃጢአትን መተው የሚችል ኢየሱስ ብቻ። አሜን። ፍጥረታት የሰው ነገድ አይችልም፣ ኢየሱስ ግን ይችላል። ለእግዚአብሔር በሆነው ነገር የሚምር የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እርሱ ራሱ ተፈትኖ መከራም ስለተቀበለ የሚፈተኑትን ሊረዳቸው ይችላል። አሜን። አዎ፣ የምንፈተነውን እኛን ሊረዳ ይችላል ማለት ነው። እርሱ ራሱ ተፈትኖ መከራን ስለተቀበለ። ለዚህ ነው እቺ ቤተ ክርስቲያን የቀደመችቷ ሐዋርያዊት ቤተ ክርስቲያን ለእግዚአብሔር በሆነው ነገር የሚለውን ለመፍታት ምን አለች? የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ አለች። ለእግዚአብሔር በሆነው ነገር የሚምር የአብ ሊቀ ካህን የሆነ ኢየሱስ ብቻ። አሜን አሜን። ወአለቀ ትዝምደሰ ምስለ እግዚአብሔር ሊቀ ካህናት ይውል አብ። የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር ምን አደረገ? አስታረቀ። እዚህ ለእግዚአብሔር በሆነው ነገር የሚምር የአብ ሊቀ ካህናት የሆነው ኢየሱስ ብቻ። የአብ ሊቀ ካህናት መሆን የሚችል የለም። አባታችን አቡነ ቀውስጦስ እንኳን የአብ ሊቀ ካህናት መሆን አይችሉ። ለእግዚአብሔር በሆነው ነገር መማር አይችሉ። ፓትርያርካችን መማር አይችሉ። ለእግዚአብሔር በሆነው ነገር የሚምረን ብቸኛ የአብ ሊቀ ካህናት ኢየሱስ ብቻ። መሰገር ይሁን። የሚፈተኑትን የሚረዳ ኢየሱስ ብቻ ነው። ስለዚህ ሐዋርያዊቷ ቤተክርስቲያን የቀደመችቷ በአመክንዮ ዘሐዋርያት የእምነት መግለጫዋ ላይ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ብላ የኢየሱስ ክርስቶስን ዘላለማዊ ሊቀ ካህናትነት አምና ተቀብላለች። ፈራጅ ብቻ ነው አትልም። አማላጅ ነው፣ ሊቀ ካህናት ነው፣ የአብ ሊቀ ሊያውም የአብ ሊቀ ካህናት ነው ብላ ያመነች ናት። ስለዚህ አቡነ ቀውስጦስ ለምን እንዳለቀሱ አልገባኝም። ያለቅሱ አይገባ። በእውነት መጽሐፍ ሊመረምሩ አባት ናቸው። እኔ እንደውም ቁምስና የሰጡኝ እሳቸው ናቸው። የሚገርም አዎ፣ ቁምስና ሲያለቅሱ በማየቴ በጣም አዘንኩኝ። ብዙ ነገር የሚያውቁ ናቸው ብዬ ነው እኔ የማምነው። እና እንዴት እኚህን የመሰሉ አባት ያለቅሳል? አንድ ነገር ብለዋል እኮ እዛ ጋር ብዙዎቹ እኛ ያሳደግናቸው ናቸው፣ ያበላናቸው፣ ያጠጣናቸው። አዎ እውነታቸው ነው። ቢያዩኝ አይ ቲንክ ያስታውሱኛል ብዬ አስባለሁ። ሰዋስወ ብርሃን መንፈሳዊ ኮሌጅ እያለሁ የሶስተኛ ዓመት ተማሪ ሆኜ ነው ክህነት የቁምስና ማዕረግ የሰጡኝ። እዛ ጉራጌ ሀገር ሄጄ አብሬያቸው ሂድ ተብዬ አብሬ ሄጄ፣ ያውም በጣም የጌታ ፍቅር ውስጣቸው የተቀጣጠለ ናቸው። እንግዲህ ግን ስብከታቸው አጵሎሳዊ ሆኖ ሊሆን ይችላል፣ የጸጋ መጣንን የማይሰጥ ማለት ነው እንጂ በጣም መንፈሳዊ ነገራቸው ጥሩ ነው በጣም በጣም። ይህንን እንዴት እንዳልተገነዘቡ በጣም ነው የገረመኝ። የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ። እንዴ ማን ነው የአብ ሊቀ ካህናት ሊሆን የሚችል ከኢየሱስ ውጭ? ማን ነው የአብ ሊቀ ካህናት የሆነበትን ምስጢር እኮ ደግሞ አብራርተናል። ለእግዚአብሔር በሆነው ነገር የሚምር ነው። ኃጢአትን ስለመተው ጽድቁን የሚያሳይ ነው። እንደገና ደግሞ የሚፈተኑትን የሚረዳ ነው። በሚያስፈልገን ጊዜ ጸጋን የሚሰጥ ነው። ምሕረትን የሚሰጥ ነው። እነዚህን በሙሉ ዘርዝረናል። ይህን ሁሉ እያደረገ በስራ ላይ ያለ የእውነተኛይቱ ድንኳን አገልጋይ ነው ኢየሱስ። አሜን። አዎ፣ በደሙ ባደረገው ስርየት ብቻ አንድ ጊዜ አይደለም ማልዶ የተቀመጠው፣ ዛሬም በስራ ላይ ነው። አዎ፣ እየሰራ ነው ያለው። ምክንያቱም ቤተ ክርስቲያን በምድር ላይ አለች። እስካለች ድረስ ይህንን ያደርጋል። የአብ ሊቀ ካህናት ነው እና በራሱ የአብ ሊቀ ካህናት መባሉ እኮ ቀላል ነገር አይደለም። ብቸኛ ጌታ ነው፣ እግዚአብሔር አብ ምሎበታል። መሐለ እግዚአብሔር ወኢይኔስ አንተ ካህኑ ለዓለም በከመ ሲመቱ ለመልከጼዴቅ፣ ዕብራውያን 7 ቅድም የጠቀስ ነው 7:20 ላይ እነሱ ያለ መሐላ ነው ካህናት የሆኑት እነ አሮን። ነገር ግን ኢየሱስ ላይ እኮ እግዚአብሔር ማለበት መሐለ እግዚአብሔር ወኢይኔስ አንተ ካህኑ ለዓለም በከመ ሲመቱ ለመልከጼዴቅ፣ እንደ መልከጼዴቅ ሹመት አንተ ለዘላለም ካህን ብሎ ማለበት ይላል።
ይሄ ኢየሱስ አማላጅ አይደለም፣ ሊቀ ካህን አይደለም ማለት እኮ የእግዚአብሔርን መሐላ ማፍረስ ነው። አልማልክበትም እግዚአብሔር ብሎ ከእግዚአብሔር ጋር መሟገት ነው። በእግዚአብሔር ላይ ማልቀስ ነው። እግዚአብሔር ተሳስተሃል ማለት ነው። እኛ አይደለንም ያልነው፣ እኛ አይደለንም የማልንበት፣ እግዚአብሔር አብ ነው የማለበት። ለዘላለም ካህን ብሎ ማል አይጸጸትም። አዎ አይጸጸትም እንዴ! በስራ ላይ ያለውን ሊቀ ካህን ኢየሱስ ፈራጅ ብቻ ነው ማለት እኮ ትልቅ ኑፋቄ ነው፣ ክህደት ነው፣ ተኩላነት ነው ማለት ይሄ ነው። መጽሐፍ ያልገባቸው ሾልከው በማህበረ ቅዱሳን በሌላ በኩል በሰንበት ትምህርት ቤት ቀሲስ የሆኑስ ያስቸገሩን ሳያንሰን አባታችን ይሄ እንዴት እንዲህ ይላል? አቡነ ቀውስጦስ መጽሐፍ እንዴት እንዴ! አባት አይደሉም እንዴ? ደግሞ ማልቀስ ሲገባል እንዴ! እንዴ እግዚአብሔር አብ የማለበትን በስራ ላይ ያለውን ኢየሱስን። ስለዚህ በጣም በጣም ነውር ነው እና ወአረቀ ትዝምደሰ ምስለ እግዚአብሔር ሊቀ ካህናት ይውላል። የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ብላ ቤተ ክርስቲያን በእምነት መግለጫዋ ላይ ተናግራለች። እንደገና ደግሞ በሰዓታት መጽሐፍ ላይ አሳያለሁ ማስረጃዎችን። በሰዓታት መጽሐፍ ላይ ምን ብላለች? ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ብላለች። አዎ እግዚአብሔር በተከላት ድንኳን ለቅዱሳን የሚቆም ሊቀ ካህናት ኢየሱስ ክርስቶስ ነው ብላ ተናግራለች። አስረጅ ይሰጣለሁ። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፈ ሰዓታት ምናልባት ለምትፈልጉ ገጽ 222 ላይ ልታገኙ ትችላላችሁ። መጽሐፈ ሰዓታት ላይ ገጽ 222 መጽሐፈ ሰዓታት ገጽ 222 ላይ እግዚአብሔር በተከላት ድንኳን ለቅዱሳን የሚቆምላቸው ሊቀ ካህናት ኢየሱስ ክርስቶስ ነው ብላ ተናግራለች። እንደገና ደግሞ ኦ አብ በእንተ ኢየሱስ ርድአነ ክርስቶስ ሀባአቡ ከሄር አማህፀነነ መንፈስ አብ ወልድ ናዝዘነ ብላለች። ስብሐተ ፍቁር ዘአምላክ ገጽ 222 ምን ማለት ነው? አብ ሆይ ስለ ኢየሱስ ብለህ እርዳን፣ አብ ሆይ ስለ ኢየሱስ ብለህ እርዳን፣ ክርስቶስ ሆይ ወደ ቸር አባት አማልደን። አየህ፣ አብ ሆይ ስለ ኢየሱስ ብለህ እርዳን፣ ክርስቶስ አባት ሆይ ክርስቶስ ሆይ ወደ ቸር አባት አማልደን። ይገርም ነው። ስለዚህ ስለ ኢየሱስ ብለህ እርዳን ብለን እንጸልያለን። ስለ ሌሎች ብለህ እርዳን አንልም። ለምን? አማላጃችን ስለሆነ ኢየሱስ አንቀልስ ፊት አስመልስ የሆነ አማላጅ በኢየሱስ መተን እግዚአብሔር አብ ዝም አይልንም። አሜን። ዝም ስለማይለን ደሙን ኢየሱስ ደግሞ ስላፈሰሰልን ዋጋ ከፍሎ በሞቱ ስላስታረቀን ስለ ኢየሱስ ብለህ እርዳን ብለን እንለምናለን። ስለ ኢየሱስ ብለህ እርዳን፣ አብ ሆይ ስለ ኢየሱስ ብለህ እርዳን፣ ክርስቶስ ሆይ ወደ ቸር አባት አማልደን። ክርስቶስ ሀበአቡ ከሄር አማህፀነነ፣ የቀደመችዋ ቤተ ክርስቲያን እንግዲህ ክርስቶስ ወደ ቸር አባት አማልደን ብላ በአማላጅነቱ ታምና ትጸልያለች። አብ ሆይ ስለ ኢየሱስ ብለህ እርዳን ብላ ትለምናለች። እግዚአብሔር አምላክ የተመሰገነ ይሁን። ሌላ ልጥቀስ፣ ከቤተ ክርስቲያን መጽሐፎች ልጥቀስ። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፈ ዚቅ ዘሰኔ ሚካኤል ገጽ 189 ላይ እንዲህ ብሎ ይናገራል። ይቤ ሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ሀበ አቡየ ሀበ እስእል ምህረተ በእንተ እሊአየ። ምን ማለት ነው? ኢየሱስ ለደቀ መዛሙርቱ የእኔ ስለሆኑት ምህረትን ወደምለምንበት ወደ አባቴ አርጋለሁ አላቸው ይላል። አየ የእኔ ስለሆኑት ምህረትን ወደምለምንበት ወደ አባቴ አርጋለሁ። ስለዚህ ምህረትን ይለምናል ማለት ነው። ማለት ጎንበስ ቀና እያለ ልክ በቀራንዮ አደባባይ ላይ እያለቀሰ እየተጎተተ እንደለመነው ሳይሆን እንዲሁ ምህረትን ይለምናል። በቃ
አማላጅ ነው፣ ትውክልታችን ነው። አዎ ትውክልት ነው፣ የኛ ተወካይ ነው። ስለዚህ ከኢየሱስ የተነሳ እግዚአብሔር አብ ይምረናል፣ ምሕረትን ይሰጠናል። እንግዲህ ምሕረትን እንድንቀበል ዕብራውያን 4:25 ላይ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ የሚለውን ቃል ይሄ ያብራራዋል ማለት ነው፣ ምሕረትን እንድንቀበል። ስለዚህ ከኢየሱስ የተነሳ ሁልጊዜ እግዚአብሔር ምሕረትን ይሰጠናል ማለት ነው፣ ጸጋን ይሰጠናል። እግዚአብሔር አምላክ የተመሰገነ። ለዚህ ነው አርክ ሰማይ ሀበ አቡየ ሀበ እስል ምሕረተ በእንተ እሊ አየ ያለው የሰኔ ሚካኤል ገጽ 189 ከዚህ የተነሳ እና እኛ ማስረጃችን መጽሐፍ ቅዱስ ብቻ ሳይሆን የቤተ ክርስቲያንም መጽሐፍ ነው። እግዚአብሔር የተመሰገነ። ከዚህ የተነሳ ኢየሱስ አማላጅ ነው። አማላጅ ነው። እግዚአብሔር የተመሰገነ። ቤተ ክርስቲያን ተነጥቃ በፍጻሜ ዘመን ለኢየሱስ እስክትሆን ድረስ ክርስቶስን ማማለዱን አይተው በማማለድ ላይ ነው፣ በማማለድ ላይ ነው፣ ጸጋን በመስጠት ላይ ነው፣ የሚፈተኑትን በመርዳት ላይ ነው፣ ምሕረትን በመስጠት ላይ ነው ያለው። አዎ በደሙ እንታጠባለን፣ ልክ ነው። ከዛ መልስ ደግሞ ምሕረትን እንቀበላለን። ኃጢአትን ስለመተው ጽድቁን ያሳየናል፣ ጸጋን ይሰጠናል፣ ስንፈተን ይረዳናል። እግዚአብሔር አምላክ የተመሰገነ ይሁን። ሌላም ልጠቃቀስ እንግዲህ አንዳንድ እንትኖችን። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ደግሞ መጽሐፈ ቅዳሴ ትንሣኤ መጽሐፍት ማተሚያ ድርጅት በ1984 የታተመ ቅዳሴ ማርያም ቁጥር 103 ገጽ 89 ላይ እንዲህ ብሎ ይናገራል። አንቃዕደወ ሰማይ ሀበ አቡሁ ወአስተምሃረ ወላዲሁ ወማህፀነ አርዳይሁ ከመይቀቦሙ እምኩሉ እኩይ እምኩሉ እኩይ። ማለት ወደ ሰማይ ወደ አባቱ ዘንድ ቀና ብሎ አየ፣ የወለደውንም ማለደ፣ ደቀ መዛሙርቱንም ከክፉ ሁሉ ይጠብቃቸው ዘንድ አደራ አስጠበቀ ይላል። የወለደውንም ማለደ ይላል። ወደ ሰማይ አንቃዕደወ ሰማይ ሀበ አቡሁ ወአስተምሃረ ወላዲሁ። እግዚአብሔር አምላክ የተመሰገነ። ወደ ሰማይ ወደ አባቱ ዘንድ ቀና ብሎ አየ። አንቃደወ ማለት ቀና ብሎ አየ ነው። የወለደውንም አለደ፣ ደቀ መዛሙርቱንም ከክፉ ሁሉ ይጠብቃቸው ዘንድ አደራ አስጠበቀ። ዮሐንስ ምዕራፍ 17 ላይ ያለውን የጸሎት ነገር ማለት ነው። አደራ አስጠበቀ ብሎ ይናገራል። ወደ አባቱ ጸለይ፣ አማላጅነቱን ነው የሚያመለክተው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው አማላጅነቱ ደግሞ ምንድን ነው? ወናሁ ደመ መሲሕከ ይኬልህ እየንቴ ብሏል። በእኔ ፋንታ የልጅህ ደም ይጮሃል። ቅዳሴ ሐዋርያት ቁጥር 106 ላይ መመልከት እንችላለን። ወናሁ ደመ መሲሕከ ይኬልህ እየንቴ ዝንቱ ደም ነባቢ ሰራይ ኃጢአት ለገብርከ ይላል። ይህ የሚጮው ደም የባሪያህን ኃጢአት ይቅር ይል ዘንድ ይለምናል፣ ይጮሃል፣ ደምህ ይጮሃል ይላል። የአቤል ደም የጮኸው ምን ለማለት ነው? የአቤል ደም የጮኸው ለክስ ነው የሚጮኸው። አዎ የአቤል ደም የጮኸው ለክስ ነው። የክርስቶስ ኢየሱስ ደም ግን የጮኸው ሃይማኖታውም አባያናስ ሃይማኖታውም ይጠቅሰዋል። አዎ ስለ ጌታ ኢየሱስ ክርስቶስ አስታራቂነት ለምሳሌ ምዕራፍ ስድስት ቁጥር 23 ያላቸው ሰዎች ይህ እንግዲህ ወገኖች ላስተዋውቃችሁ፣ ሃይማኖተ አበው ቤተክርስቲያኗ የምትመካበት ምናልባት ይታይ አላውቅም፣ ሃይማኖተ አበው የሚባል መጽሐፍ ነው። መጽሐፎቹን በማስረጃ ይዘን ብናወራ ይሻላል። እና ሁልጊዜ እኛ እዚህ ስንቀርብ እኔና አባያናስ ማስረጃ ሳናገኝ አንወጣም። ማስረጃ ይዘን በተቻለ መጠን ምዕራፉንና ጥቅሱን ለሰዎች እየነገርን ነው ምንናገረው። እና ሃይማኖተ አበውም እንደዚህ ይላል፣ ዋረቀ ትዘምደ ሰብአ ምስለ እግዚአብሔር ሊቀ ካህናቱ ለአብ ይላል። ዕብራውያን እንደሰው እንዲያውም ዕብራውያን 2 ዋረቀ ትዘምደ ሰብአ ምስለ እግዚአብሔር ሊቀ ካህናቱ ለአብ፣ በአማርኛው ሊቀ ካህን እርሱ ሰውን ከእግዚአብሔር ጋር አስታረቀ ይላል። ዕብራውያንን ሪፈር አድርገዋል። የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ዕብራውያን 2:16 ቅድሜ የጠቀስነው ማለት ነው።
ለእግዚአብሔር በሆነው ይስ ይመር ይስ እሺ እንደገና ደግሞ ከሃይማኖት አበው አብረን እንናበብ እሺ እሺ አብረን እንናበብ እሺ ሃይማኖት አበው ገጽ 297 ቁጥር 8 እናንብበው 297 ቁጥር 8 297 ቁጥር 8 እሺ ቁጥር 8 ላይ እንደዚህ ይላል እግዚአብሔር የሚያምንባትንም ወደ እግዚአብሔር ታቀርባለች ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው ማንንም የለምና ይላል አዎ ይወለ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው ማንንም የለምና እስመ መኑ ሂ ዘይክል በጽሃ ሀበ እግዚአብሔር ዘእንበለ ወልድ ነው እስመ አልቦ መኑሂ ዘይክእል በጽሃ ሀበ እግዚአብሔር ዘእንበለ ወልድ ይልና ማቴዎስ ወንጌል ምዕራፍ 7 አዎ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም ከወልድ በቀር ወደ እግዚአብሔር መቅረብ የሚቻለው የለም እኔ መንገድና እውነት ህይወትም ነኝ በኔ በቀር ማንም ወደ አብ አይመጣም ማለት ነው ዮሐንስ 14:6 ያንን ሲያጠራ ነው ሃይማኖት አበው በክርስቶስ በቀር ማንም ሰው ወደ አብ መምጣት አይችልም በዝክር በተስካር በነፍስ አባት በመናመን ወደ አብ መምጣት አይቻልም ወደ አብ መቅረቢያው ወደ አብ መግቢያ በሩ መቅረቢያው መሄጃው መንገዱ ወልድ ነው አሜን አዎ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም በቃ ሰው ወደ ወልድ ካልመጣ በቀር ወደ እግዚአብሔር መግባት አይችልም የፈለገ 50 80 አመት በሪዝጋ አዎ ሱባኤ ይግባ ቁርበት ላይ ይተኛ ሰሌል ላይ ይተኛ አመድ ነስንሶ በራሱ ላይ ንስሐ ይግባ የፈለገውን ያድርግ ያለ ወልድ ወደ እግዚአብሔር መቅረብ አይችልም ያው ሌባ ነው ይለዋል በሌላ በር መግባ የሚፈልግ እሱ ሌባ ነው ይለዋል አዎ ሌባ ይለዋል ሌባውን በዴ ይለዋል በቃ ስለዚህ አማላጅም ነው አዳኝም ነው ኢየሱስ መንገድም ነው እውነትም ነው ህይወትም ነው አሜን ቁራጡ ወገኖቼ ዛሬው ቁርጥ ያለ እውነተኛ ፍንክች ያለ እውነቷን ነው መነናግራችሁ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም። አጽሞ አይቱ ቤተክርስቲያን እኮ በሃይማኖት አቦ መጽሐፏ ላይ ይሄንን ተናገረች። እስመ መኑ ሂ ዘይክል በጽሃ ሀበ እግዚአብሔር ዘእንበለ ወልድ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም አለች። አጽሞ እኔ በቀር ካልሆነ ማንም ወደ አብ አይመጣም። ስለዚህ የሚያዛልቀን ኢየሱስን ማመን፣ የሚያዛልቀን ኢየሱስን መስበክ፣ የሚያዛልቀን በኢየሱስ አማላጅነት ማመን በቃ ሌላውን ነገር መተው ነው። ኢየሱስን ስላመንክ በአዳኝነቱ በአማላጅነቱ በርሱ በኩል ብቻ ነው ወደ አብ መቀርበው ስላል ከቅዱሳን ጋር አትጣላ። ከመላእክት ጋር ጠብ የለህም። መላእክት ካንተ ጋር አይጣሉ፣ ሰይጣን ነው የሚጣላ። ይህንን ማወቅ አለብን። ክርስቲያን መጽሐፍ ይህንን እየተናገረች እኛ ሌላ በቆሎና ባሻሮ እንድናለን ብለን ብዙ ነገር እንፈልጋለን። ለምን ኢየሱስ አማላጅ ተብሎ ተሰበከ ብለው ጳጳሳት እንኳን ያለቅሳሉ። በጣም ያሳዝናል። እናሰማው ያማራስ እንጨርስና እናሰማቸው። በጣም ለምን እናወራ እንዳይመስለው እናሰማቸዋለን። ለምን ኢየሱስን አማላጅ አሉት ብለው እንዳለቀሱ። ሌላ እሺ፣ ሌላ ቢንዬ እሺ፣ ጎይ ሃይማኖት አበው። ኦኬ ሃይማኖት አበው ምዕራፍ 77 ክፍል 46 ቁጥር 43 ቁጥር 13 ቁጥር 13 ኦኬ እሱ ላይ ነኝ። ይገርማል። እሺ ወኢሳይያስ ነብይ ይሄ አኮ ወእቱ መተንብል ኦኬ አንተ ታነባዋለህ ግዕዙን? አነባዋለሁ። አዎ ችግር የለም። ነብይ ኢሳይያስ ሰው ሆኖ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ የሌላ ደም አይደለም። ስለዚህም ጠቢብ ጳውሎስ እውነቱን እንደሚገባ ተናገረ ይላል። አዎ እግዚአብሔር አምላክ ይጠብቅህ በልልኝ አባናስ። እቺን ወዳታለሁ። ብዙ ጊዜ እነ መርጌታ ሙሴን ሲጠቅሷል። አዎ ወኢሳይያስኒ ነቢይ ቤ አኮ ውእቱ መተንብል ወአክ አላ ለሊሁ እግዚ ዘመጻ ወአድሃነነ ወኢያድሃነነ በደም ነኪር ወኢ በሞተ ብእሲ አላ በደሙ ባህቲቱ እግዚአብሔር ወኢሳይያስኒ ነቢይ ይቤ አኮ ውእቱ መተንብል ወኢ መልአክ አላ ለሊሁ እግዚ ዘመጻ ወአድሃነነ ወኢያድሃነነ በደም ነኪር ወኢ በሞተ ብእሲ አላ
በደሙ ባህቲቱ ነቢዩ ኢሳያስም ሰው ሆኖ ያዳነን እርሱ ራሱ ጌታ ነው እንጂ ሌላ አማላጅ ወይም መልአክ አይደለም። በባዕድ በሩቅ ብእሲም ሞት አላዳነንም ራሱ በደሙ አዳነን እንጂ አለ። አባ እሳቸው ይህንን አላነበቡም ማለት ነው። አላነበቡም። በሌላ አማላጅ አልዳንም ማርያም ምናምን በሚሉ በሚባል ሲደም በፍጹም በሩቅ ብእሲ ደም አልዳንም። ሩቅ ብእሲ ደም አልዳንም። በሌላም በሌሎች አማላጆችም አልዳንም። አዎ አልዳንም። በሩቅ ብእሲ በመልአክ አልዳንም። ራሱ በሞቱ አዳነን። ሰው ሆኖ ያዳነን እርሱ ጌታ ነው ብሎ ነው የሚናገረው። ራሱ በደሙ አዳነን እንጂ። ስለዚህ ደህንነት በኢየሱስ ብቻ ነው። ደህንነት በተመለከተ የሚሰጠው ለኢየሱስ ነው። ለመልአክ አይሰጥም። ለፍጡር ለአማላጅ አይሰጥም። ለማርያም አይሰጥም። ኢየሱስ ብቻ ነው ያዳነን። ያለ ኢየሱስ አማላጅነት ዓለም አይድንም። ያለ ማርያም አማላጅነት ሳይሆን ያለ ኢየሱስ አማላጅነት ዓለም አይድንም። አራት ነጥብ በቃ። እና የቤተ ክርስቲያን መጽሐፍ ይህንን እውነት ተናገረ። በጣም ገርም ነው። ከቅዳሴ ጠቀስንላችሁ፣ ከሃይማኖተ አበው ጠቀስንላችሁ፣ ከሰዓታት ጠቀስንላችሁ፣ ከመጽሐፍ ቅዱስ ጠቀስንላችሁ ኢየሱስ አማላጅ መሆኑን። እግዚአብሔር አምላክ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። በብልሃት የተፈጠሩ ተረቶች እኮ ናቸው። ሰውን እኮ ገደል የከተቱብን ከኢየሱስ እና ከጸጋው ካላርቀው። አዎ በጣም ከጊዜ በኋላ የመጡ የስተት ትምህርቶች ናቸው ወገኖቼ። እና ይሄ ቤተክርስቲያን የቀደምት መጽሐፍቶቿ በግልጽ መዳን በክርስቶስ እንደሆነ ደሙ እንደሚያስታውቀን በሩቅ ብእሲ ወይም በሩቅ ደም በማንም ደም አልዳንም፣ በባዕድ ደም አልዳንም እያለ እየተናገሩ ነው ሃይማኖተ አበው መጽሐፍ። ይኸው እዚህ ጋር እንደምታዩት ገጹን ማሳየት እንችላለን፣ አስምረንበታል። እንዴ ዛሬ ከየት መጣ ነው አርሴማ ልታድነን የምችለው? አባይነስ ለዚያውም የትላንት በፍጹም በስሟ ጽዋ የሰጠ እኮ ነው የሚል ነው። የሚገርማችሁ በስሟ አንዲት ጽዋ ውሃ ያጠጣ ይድናል ይላል። በኢየሱስ ደም ብቻ ነው የሚዳነው ወገኖች፣ በዚህ አንቀልድም። አዎ እንደገና ስማ ጽድቅ ብሔራዊ አለቃ መሰረት ገጽ 112 ላይ ጽፈዋል። ይሄ ስማ ጽድቅ ብሔራዊ ማንበብ ይችላል። አዎ እዚህ ላይ ምን ብለው ነው የተናገሩት? እምቅድመ ይሰጎ ታጣ ንጹህ አራቄ እምክልኤ ጾታ እሚዜሰ ይደሎ ይስራይ ኃጢያ አራቄ ወመተንብለ በትስቤቱ። ከሰው ወገን ንጹህ አስታራቂ መታጣቱ ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ ሰው ሆኖ ከመምጣቱ በፊት እግዚአብሔርና ሰውን የሚያስታርቅ ተገቢ አስታራቂ አልተገኘም ነበር። በመጽሐፈ ምዕላድ የተጻፈው ይህንን ያስረዳል ካሉ በኋላ ስጋ ከመልበሱ በፊት በሁሉም በኩል ንጹህ የሆነ አስታራቂ ታቶ ነበር። ስጋ በመልበሱ ከመልበሱ በፊት በሁሉም በኩል ንጹህ የሆነ አስታራቂ ታቶ ነበር። ከእንግዲህ ወዲህ ግን በመለኮቱ ከአባቱና ከመንፈስ ቅዱስ ጋር ሆኖ ኃጢአትን ይሰርይ ዘንድ ተገብቶታል። በሰውነቱ ንጹህ አስታራቂና የሚጸልይ ሆኗል ይላል ብሔራዊ ገጽ 112። በመለኮቱ ከአባቱና ከመንፈስ ቅዱስ ጋር ሆኖ ኃጢአትን ይሰርይ ዘንድ ተገብቶታልና በሰውነቱ ንጹህ አስታራቂና የሚጸልይ ሆኗል ይላል። ስለዚህ ንጹህ አስታራቂ ኢየሱስ ብቻ የሚጸልይ፣ በመለኮቱ ደግሞ ከአብና ከመንፈስ ቅዱስ ጋር ሆኖ ኃጢአትን የሚሰርይ ሆኗል የሚያስተሰርይ ሆኗል ይላል። ኧረ በእናትህ እዚህ ጋር የሚገርም ነገር ደግሞ አነበብኩልህ። ሃይማኖተ አበው ገጽ 100 ገጽ 90 ነው 109 ላይ አለኝታችን ሩቅ ብእሲ አይደለም በእግዚአብሔር ነው እንጂ ከእግዚአብሔር ብቻ በቀር በሌላ የሚያምን እርጉም ነው ይላል። ኦኬ ዋኮ ተስፋነ በሰብአ አላ በእግዚአብሔር እስመ ጽሑፍ ዘይብል እርጉም ዘይሰፎ ካል ዘንበለ እግዚአብሔር ባህቲቱ ዘንበለ እግዚአብሔር ባህቲቱ። ይገርም። እና ይሄንን ነው የሚናገረው። እዛ ላይ የደህንነታችን አለኝታ በሩቅ ብእሲ የተደረገ አይደለም ከአዳም ጀምሮ 5000
ዘመን እስኪፈጸም ሰው ሊያድነን አልቻለም። አዎ ሰው የሆነ እግዚአብሔር ቃል አዳነን እንጂ ማመናችን በሩቅ ቢሲ ሆኖ እርጉማን እንዳንሆን ማመናችን በማያልፍ በእግዚአብሔር ነው እንጂ ይላል። ያ በጣም ወገናችን የተመሰገነ ይሁን። ብዙ ብዙ ስለ አማላጆች ስለ ኢየሱስ አማላጅነት ብዙ መጥቀስ እንችላለን። ለምሳሌ አንቀጸ ብርሃን ዘያሬድ ዘቅዱስ ያሬድ ወምጻቱ አብርሃ ላሌነ ወዜነወነ ትፍሴተ ወሐሴተ ወአቅረበነ ሀበ አብሁ ወመርሃነ ፍኖተ ህይወት ወሀበነ ህይወተ ዘላለም። በመምጣቱ በላያችን አበራ ደስታንና ሐሴትን ነገረን። ወአቅረበነ ሀበ አብሁ ወደ አባቱ አቀረበን። ወመርሃነ ፍኖተ ህይወት ወደ ህይወት መንገድ መራን። ወሀበነ ህይወተ ዘላለም የዘላለምን ህይወት ሰጠን ብሎ እግዚአ ኩሉ የሚባለው አንቀጸ ብርሃን ላይ ይሄ ቃል ተጽፎ እናገኛለን። እግዚአብሔር የተመሰገነ ይሁን። ፍኖት ለሀበ አብሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ ይላል። ወደ አባቱ የሚያደርስ ወደ ወላጅ አባቱ የሚያደርስ በር ኢየሱስ ክርስቶስ ነው። ገጽ 122 49 እስከ 37 መጽሐፈ ሰዓታት ላይ ልታገኙ ትችላላችሁ። እንደገና የቤተ ክርስቲያን ሰዎች ማለቴ ነው፣ ዲያቆናት፣ ቀሳውስት፣ መስማት የምትፈልጉ ወገኖች በሙሉ እንደገና ወአቅረበነ ሀበ አብሁ ውዳሴ ማርያም ዘቀዳሚት ልታገኙ ትችላላችሁ። ወደ አባቱ አቀረበን ይላል። እንደገና ጸሎተ ኪዳን ላይ ፍቅረ ለነ ሀበ አቡከ ገበርከ ወአረቀ ማእከሌነ ከአባት ዘንድ ፍቅርን አደረክልን ከአባት ጋር አስታረከን ይላል። ፍቅረ ለነ ሀበ አቡከ ገበርከ ወአረቀ ማእከሌነ ከአባት ጋር በመካከል ሆነ አስታረከን ይላል። አይደለም መጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ እንኳን ሳይቀር እንዲህ አድርጎ ይናገራል። እና ኢየሱስ አማላጅ ነው። እግዚአብሔር የተመሰገነ ነው። አማላጅ ስለተባለ ከአብ ያንሳል ማለት አይደለም። በሰውነቱም ነው ያረገው። በአብ ፊት እንዴ አውጣኬ ልንሆን አይገባም። በመለኮቱ ነው ያረገው። ፈራጅ ነው ካልን እኮ አውጣኬ ነን። አምላክ ብቻ ነው ሰው አይደለም እያልን ነው። ስለዚህ በሰውነቱም እስካረገ ድረስ አማላጅ ነው። ይማልዳል። እግዚአብሔር የተመሰገነ ሊያማልድ ዘወትር በህይወት ይኖራል። ዕብራውያን 7:24 ላይ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ይላል። እና በሰውነቱም ነው ያረገው ስንል ደግሞ እንዴት ነው? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል 3:13 ላይ። እዚያም ቢንዬ ዮሐንስ 3:13 እግዚአብሔር ይባረክ። እግዚአብሔር ይባረክ አባ ዮናስ፣ በጣም የሚገርም ነገር ገልጠልናል። እንግዲህ ጆሮ ያለው ይስማ። ቅዱሳን ሼር አድርጉልን እስኪ ጥቅሶቹን። እግዚአብሔር ይባርካችሁ። ዛሬ ወደ 3 ሴት ልጆች አይቻለሁ። እግዚአብሔር ይባርካችሁ። በደንብ ጥቅስ ሼር የምታደርጉ ዮሐንስ ወንጌል ምዕራፍ 3:13 እንደዚህ ይለናል፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። አዎ በሰማይ የሚኖረው የሰው ልጅ ነው። ዮሐንስ 3:13 ፕሊስ ይላሉ። የሰው ልጅ ከሆነ በሰውነቱ አማላጅ ነው ማለት ነው። ከአብ ይባል ይሏችኋል። ልጆቼ እንዳትሰረቁ ተጠበቁ እንዴት ይባላል? አታነሳችሁት እንዴ? የሰው ልጅ ነው። የሰው ልጅ በሰማይ የሚኖር የሰው ልጅ ከሆነ አማላጅ ነው። አዎ እኛን ትውክልት አድርጎ ያስታርቃል። ዛሬም ተወካያችን ነው። በቃ ፍጹም ስለኛ ፍጹም የሆነ በአብ ፊት ሙሉ የሆነ እኛ ሙሉ እኮ አይደለንም። ከእሱ የተነሳ ነው ሙሉ የሆን ነው። ኢየሱስ ሙሉ ነው። አሜን። ሙሉ ነው በአብ ፊት። በቃ ምሕረት በመስጠት ቢሆን በማንኛውም በእግዚአብሔር ችሎት ፊት የነ አሮንን የብሉይ ኪዳን ሊቃነ ካህናት እንኳን ኃጢአት ይተዋል። የነ ማርያምን ኃጢአት ይተዋል። የስጋ ለባሽን ኃጢአት በሙሉ መተው የሚችል አሜን። ትውክልታችን በቃ ተወካያችን ኢየሱስ ነው። አለበት ካህን አሜን። አማላጅ አስታራቂ ወኮነ አራቄ ብላ ቤተ ክርስቲያን እንደነገረችው ለአዲስ ኪዳን በዊዛ ደሙ ቅዱሳን ጾሙ ለመሀይምና የአዲስ ኪዳን አስታራቂያችን ሆነ ደሙን በማፍሰስ ብላ ተናገረች። እና ያቺ ዮርዳኖስ እኮ የከሳቴ ብርሃን ዘማሪዋ ወኮነ አራቄ ለአዲስ ኪዳን እናሰማዋለን መጨረሻ ላይ ቅዱስ አለች። እግዚአብሔር ይመስገን። ቅዱሳን አባ ዮናስ ይገባል።
ወኮነ ሐራቄ የሚለውን መዝሙር እስኪ እስከዛ ልጋብዛችሁ። ኮኔክሽን እንትን ብሎበት ሊሆን ይችላል። አንድ ጊዜ ታገሱኝ። ወኮነ ሐራቄ ጌታ ይመስገን። አባይና ሲገባል ትንሽ ታገሱን። ባትሪ ጨርሶበት ነው የሚሆነው። አባይነስ እስኪመጣ እስኪ መዝሙር እንስማ። ይሰማል ይሰማል በለኝ። እኔ የቤተ ክርስቲያን መጽሐፍ እያሳየናችሁ ነው። ክርስቶስ ኢየሱስ እንዴት በደሙ እንደሚያስታርቅ የቤተ ክርስቲያን መጽሐፎች አንዳንድ ቦታ እየተናገሩ ነው። እግዚአብሔር ይመስገን። Let me tell you.
መሰለ መንፈስ ይቋረጥ አዝኜ ነበር። አይ ችግር የለውም ችግር የለውም። ማለፊቱ ይስተካከላል። ቢላይ ሁለታችንም ስንጀምር ምንም አይነት መቆራረጥ አይኖርም። ፕሮሚስ እንገባለን። ኔክስት ዊክ ፎር ሹር ሁለታችንም በቢላይ ስለምንገባ የሚቆራረጥ ነገር አይኖርም ብለን እናስባለን። እንቀጥል አባያናስ። እስቲ የቤተክርስቲያን መጽሐፍቶችን ነው እየጠቀስክልን ያለው። የክርስቶስን አዳኝነት የደሙን ስርየት ይናገራሉ። እንግዲህ መጽሐፍ ቅዱስ አስረግጦ ይነግረናል። የቤተ ክርስቲያን የቀደምት አባቶችም መጽሐፍቶችን ጽፈዋል። አንዳንድ መጽሐፍቶችን፣ የትምህርት መጽሐፍቶች፣ የጸሎት መጽሐፍቶች ላይ ክርስቶስ አስታራቂ እንደሆነ መዳን በሱ እንደሆነ እያነበብንላችሁ ነው። በተለይ ሃይማኖተ አበውንም ጠቅሰናል። እስቲ እንቀጥላለን። ሌላ የምናወራው ነገር ስላለ ማስረጃዎች እኮ እንትን ልበል ብዬ ነው። ጥሩ ቴክ ዩር ታይም
ኧረ ብዙ ቦታ ነው የሚጠቅሰው፣ ይገርመሃል። አዎ ሌላም ቦታ አገኘውኝ። የሰው ሁሉ የመዳኑ አለኝታ በሩቅ ብእሲ እንዳይሆን የዓለም ደህንነት ሕማም በሌለበት በመለኮት ይሆን ዘንድ በስጋው መከራ እንዲቀበል አደረገ ይላል። ያ ትክክል ወገኖች፣ አሁን ይሄ አሁን ማለብላችሁ ክፍል ሃይማኖተ አበው ምዕራፍ 58 ላይ ነው ያለው ቁጥር 53 የሰው ሁሉ የመዳኑ አለኝታ በሩቅ ብእሲ እንዳይሆን የዓለም በሩቅ ብእሲ ማለት በሌላ በባዕድ ደም ማለት ነው። በሱ እንዳይሆን የዓለም ደህንነት ሕማማት በሌለበት በመለኮት ይሆን ዘንድ በስጋው መከራ እንዲቀበል አደረገ። ስለዚህ ደህንነት ያለው በኢየሱስ ክርስቶስ ነው። ኢሳያስ ምዕራፍ 59 ቁጥር 16 ላንብብላችሁ። እግዚአብሔር ወደ ምድርም ተመለከተ። ኢሳያስ 59 እንግዲህ ኢሳያስ ምዕራፍ 59 ቁጥር 16 እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣችለት፣ ጽድቁም አገዘው ይላል። ይሄ ተመሳሳይ የሚሆን መልእክት ነው። በሃይማኖተ አበው ላይ ያለው የሰው ሁሉ የመዳኑ አለኝታ በሩቅ ብእሲ እንዳይሆን የዓለም ደህንነት በመለኮት ይሆን ዘንድ በስጋው መከራ እንዲቀበል ሆነ ይለናል። ስለዚህ ወገኖች ሆይ በደንብ ካነበብናቸው መጽሐፍቶችን ምንም የሚያስለቅሰን ነገር የለም። ተሐድሶ ሌባ ናቸው ብሎ ምንም ያስጮህ ነገር አይኖርም። እኛ ወንጌል ነው የሰበክነው። ቤተክርስቲያኗ የጻፈችው መጽሐፍቶችን ነው እየገለጥን የምናነበው ለህዝባችን። የተሸፈነና የተገለጠን ነገር ነው እየገለጥን ያለ ነው። ሌላ ገጽ 293 ያለ ወልድ ህይወት የለም። አባነስ እስከዛ የእሳቸውን ለምን አናሰማም? አሰማው። አዎ እስከዛ የእሳቸውን ቅዱሳን አሁን የምናሰማችው የእሳቸውን ነው። እሳቸው ለምንድን ነው ያለቀሱት? እሳቸው ለምንድን ነው የተከፉት? አሰማው። እግዚአብሔር ይመስገን። እንግዲህ አባታችን ምን እንደነካቸው ባናውቅም ነበረ አድርጎ የራሳቸውን በነፍስም በስጋም የማይጠቅመውን ነገር ጠበቂያ ያስፈልጋል። ሰው የደከመበትን ብዙን ያንጠፈጠፈበትን ንብረቱን ሀብቱን ራሱንማ እንዴት መጠበቅ ያቅተዋል? ራሱን ማሰረቅ የእምነት ሞት ነው። ሰነፍ የሚባለው ከሁሉም በላይ ራሱን የሚያሰርቅ ነው። ራሱ የእግዚአብሔር ገንዘብ ነው። የእግዚአብሔር ገንዘብ ማንን እያወቀ ባልባሌ ሰዎች ዘመን ባመጣቸው ከሃዲዎች ተማርኮ ተሰርቆ መወሰድ የሞት ሞት ነው። ራሳቸውን እንዳታሰርቁ ተሐድሶ ነን ብለው ቤተ ክርስቲያን እናድሳታለን ብለው ሃይማኖት እናድሳለን ብለው የመጡ ከሃዲዎች አሉ።
መናፍቃን አሉ። ሃይማኖታችን ቅዱስ ጳውሎስ እንደተናገረው የማይለወጥ የማይናወጥ ነው። ስለዚህ ነው ናዝን እንከ አሚነ ወተስፋነ ዘያንቀለቅል ያለ የማይናወጥ ሃይማኖታችን የማይለወጥ ተስፋችን እናጽና ብሎ የተናገረው። ስለዚህ ነው ሃይማኖት አይታደስም። የጌታ ቃል ይታበናል። በዛቱ ይህ ዘላለም ከማይኑሩከ ለከ ለአሐዱ ዘበአማ አምላከ ጽድቅ ባቲትከ ወለዘፈነኮ ኢየሱስ ክርስቶስ ወልድከ ዮሐንስ 17 ቁጥር 3 ላይ የዘላለም ሕይወት የምናገኝባት ናት ሃይማኖት። አብን ወላዲ ወልድን ተወላዲ መንፈስ ቅዱስ ሰራዚ ውረድ ተወለድ ሙት ተሰቀል ብለህ የላከው ልጅ ሄዱ ቢያምኑ አንተን ወላዲ ብለው ቢያምኑ የዘላለም ሕይወት የሚገኝባት እውነተኛይቱ ሃይማኖት ይህች ናት ብሎ ራሱ መድኃኒታችን ክርስቶስ ያስተማረ ከሱ ያገኘናት ሃይማኖት ናት። ይህች ማን ነው የሚለውጣት? ምን ሆናስ ትታደሳለች? እናድሳታለን የሚሉ ሃይማኖት አይታደስም። የጌታ ቃል አይለወጥም። ከጌታ ነው የተማርነው፣ ከሐዋርያት ነው የተላለፈልን። ምንድን ያለው ዮሐንስ በመልእክቱ ምዕራፍ 5 ቁጥር 20 ላይ ያለውን በአሜን በወልደ እግዚአብሔር በኢየሱስ ክርስቶስ በእግዚአብሔር ልጅ በኢየሱስ ክርስቶስ እስከ ዛሬ ድረስ አምነን አለን። ውዱ ዘበአማን እግዚአብሔር እሱም በእውነት እግዚአብሔር ነው ብሎ ያስተማረን ይህንን እኮ ነው ለውጡ ብሏችሁ በእውነት እግዚአብሔር ነው። እግዚአብሔር ወልድ እግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸለያል፣ ያማልዳል ይሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህም መቀበል ይገባል ልጆቼ። እኔ ይጨበኛል በእግዚአብሔር ይዛቸዋል። ከአንጀቴ ነው የምነግራቸው። ራሳችሁን እንዳታሰርቁ እንዳታሰርቁ እስከ መስቀል ሞት ደርሶ አድኖናል አምላካችን። አደራ ለማለት ነው እኔ አደራ ለምላችሁ፣ ራሳችሁን አታሰርቁ። እያንዳንዱ ሰው ወደ መናፍቅነት የሚያዘም ክፉ ልቡና አይኑረው። ራሱን ይጠብቅ። ቁቁን ከአሐዊነ ኢይሥረከ በላዕለ ሀቡ እምኔክሙ ከጽኑ ሃይማኖት ወንፉቅ ዘያድኅቀ ክብሩም እግዚአብሔር ሕያው ይላል ቅዱስ ጳውሎስ ዕብራውያን 3 ቁጥር 12 ላይ ተመልከቱት። ወንድሞች ወገኖች፣ ከእናንተ መካከል በአንዱም ላይ ሃይማኖት ወደኖ ክፉ ልብ፣ ተጠራጣሪ ልብ ያለው ሰው አይኑር፣ ከሕያው እግዚአብሔር ይለየዋል። እንዲህ ያለው ልቡና ያለው ሰው ልባችሁን አምጡ፣ በሃይማኖት አጽኑ ነው የሚለው ቅዱስ ጳውሎስ። አደራ። ይህ ብዙ ለመናገር አይደለም፣ አደራ ለማለት ነው። ጉድ አይቻለሁ። እኔ በውጭ በአውሮፓ ተዘዋውሬ ያለው ታላላቅ አብያተ ክርስቲያናት አባቶቻቸው ሰርተዋል። ያ ዛሬ ለቡና ቤት፣ ያ ዛሬ ለመስጊድ እየተሸጠ ነው። ያ ሽያጭ ወደ ስለሚፈሰል ተሐድሶ ሆነን ብለው ራሳቸውን
ወደ ሰየሙ ሰዎች ላይ ነው የሚፈሰው። ለዚያች ገንዘብ ሲባል እንጂ እውነቱ ጠፍቷቸው አይመስለኝም። አንዳንዶቹም እኮ እኛ ያደከምባቸው ናቸው። አብልተን አጠጥተን አስተማርናቸው ያልናቸው የከዱት እነዚህም ታዲያ መከሰል ይገባል እንዴ? አይገባም። ቅዱሰ ቅዱሳን ድንግል ማርያምን በድፍረት የሚዘርፉ ናቸው። ታምር ግን ማለት ግደት ነው እንዴ? ታምር እኮ ወንጌል ነው። የሰናፍጭ ቅጣት ታይል ሃይማኖት ቢኖራችሁ ተራራውን ተነስተ ወደዚያ ሂድ ብትሉት ይሄድላችሁ፣ ሾላይን ተነቅለህ ወደ ባህር ተተከል ብትሉት ይተከልላችኋል ማለት እኮ ነው ተአምር ማለት። ይህም ደግሞ ወንጌሉ የተጻፈ ነው። ማቴዎስ 17 ላይ ብናነብ እናገኘዋለን። በአራቱም ወንጌል አለ። ገድል ደግሞ መስቀል መሸከም ነው። መስቀልን ተሸክሞ ያልተከተለኝ የኔ ደቀ መዝሙር ሊባል አይገባውም ነው ያለው። አባቶቻችን መስቀል ተሸክመው ተከትለውታል። አባቶቻችን ተራራ ፍልሰዋል በተአምራት። ይሄ ቢነገር ነውር ነው እንዴ? በወንጌሉ እንደተጻፈው ተራራ ፍልሰዋል፣ ውር አብርተዋል። ብዙዎቹ አባቶቻችን በክንፈ ጸጋ በረዋል። ወንጌሉ በስራ ተተነበበ ያሰኛል እንጂ ታምር ግን እንደ ክደት ተደርጎ ነው የሚያውጁት እነዚህ ካህዲዎች። ለእነሱ ጆሮ መስጠት አይገባም። ልጆች በሕያው እግዚአብሔር ተጠንቀቁ፣ ራሳችሁ ጠብቁ። እኔ በጣም ያበሳጨኛል፣ ያሳዝነኛል። ስለዚህ ነው ሌላ ምክንያት በሎኛ አይደለም። እኔ ማንም አልበደለኝ፣ ማን የተበደልኩት ነገር የለም በራሴ በኩል። ግን አሁን 24 ሰዓት ባለብስ ደስ ይለኛል። ሁኔታውን ሳ በቤተክርስቲያኒቱ ላይ የሚወርደው ማለት በእኔ ምናህል ላይ እረኛ እንደሌለን በግ እየተሻሩ እንዴት እንደ አዲስ አማኝ አድርገው እረኛ ጠባቂ የሌለው መንጋ ሆኖ ኢትዮጵያ ህዝበ ክርስቲያን በማንም ተነጥቆ ሊሄድ ይገባል? ይህ ያስቆጫል፣ ያሳዝናል። ራሳችሁን ጠብቁ። ጉዳቱ የራሳችሁ ነው። አልተማርንም እንዳትሉ በጆሯችሁ ሲፈስ ኖረዋል። የኢትዮጵያ ቤተክርስቲያን 24 ሰዓት ያው በጣፈጠ መዝሙር እግዚአብሔርን ስታመሰግን የኖረች ቤተክርስቲያን ናት። ስለዚህ ሁላችንም ተባብረን ቤተክርስቲያናችን እንጠብቅ፣ ሃይማኖታችን እናጽና። የማይለወጥ የማይናወጥ እምነት ነው ያለን። እንደ አባቶቻችን ዋጋ ለማግኘት ይህ ዓለም መኖሪያችን አይደለም። በሃይማኖት ተጠብቆልን ያለ ከገቡ መውጣት ይብቃ። ሀሳባቸውን ተረድታችሁልናል ቅዱሳን። እግዚአብሔር ይድረስላቸው። ለእኛ አባት አቡነ ቀውስጦስ በጣም እርሳቸው በዚህ እድሜያቸው እውነት ቢበራላቸው ለብዙ ሰው መትረፍ የሚችሉ ናቸው። ግን እንደነዚህ አይነት አባቶች እውነት ያልበራላቸው በለቅሶና በግዝት ህዝቡ እውነት እንዳይበራለት ወደ ጸጋው ቃል ወደ ክርስቶስ እንዳይመጣ በማድረግ ትልቅ ሚና እየተጫወቱ ነው ያሉት እና እግዚአብሔር አይናቸውን ይክፈት። በእውነት ጸልዩላቸው። ሌባ ብለዋል። በእርግጥ ሌባ ይላል መጽሐፍ ቅዱስም፣ ነፍስን የሚሰርቅ ሌባ ነው። ይህንን ላንብብላቸው። ዮሐንስ ወንጌል ምዕራፍ 10 አንብቤ አባያናስ ይቀጥላል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛ ይከፍትለታል፣ በጎችም ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። አሁን ይህን ሀሳብ ስናይ ጌታ ኢየሱስ ክርስቶስ ከሱ ውጭ ኢየሱስ በር ነው ብሎ ከሚመጣው ውጭ አሁን እሳቸው ኢየሱስ ብለው ይሰብኩላቸዋል። ኢየሱስን አማላጅ ይሏቸዋል። በኢየሱስ ወደ አብ ትመጣላችሁ ይሏቸዋል። ኢየሱስን ዝቅ ያደርጋሉ። እነዚህ ሌቦች፣ ዘመን አመጣሾች እያሉ እየሰማቸው ሌቦች ያሉበት ምክንያት እሳቸው በተቃራኒ ነው። መጽሐፍ ቅዱስ የሚለው ግን በኢየሱስ የሚያምኑትን
በበሩ በር የሚገቡትን ያውቃቸዋል፣ በስማቸው ይጠራቸዋል፣ ይወስዳቸዋል ይላል። በሌላ በር ግን የሚመጡት አሁን እሳቸው በማርያም በር እንሂድ፣ በተክልዬ እንሂድ፣ በተክለ ሃይማኖት እንሂድ፣ በአርሴማ እንሂድ፣ በሌላዎቹ እንሂድ ነው ምክራቸው። በቅዱሳን እንመን፣ በክርስቶስ ብቻ አናምንም ነው ሌቦች እያሉን ያሉት። ነገር ግን መጽሐፍ ቅዱስ ሌባ ብሎ የሚለው ሌላ በር የሚቀደው ነው። እሳቸው አሁን ምዕመናንን ሌላ በር እየቀደዱለት ነው። ሶስት ቦታ ሌቦች ይላቸዋል። ቁጥር 7-6 ላይ ኢየሱስ ደግሞ ላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ፣ ከእኔ በፊት የመጡ ሁሉ ሌቦች ወንበዴዎች ናቸው ይሏል። አሁንም ሌቦች ይላል፣ ሌቦች ወንበዴዎች ናቸው። ዳሩ ግን በጎቹ አልሰማቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢናል ይድናል፣ ይገባል፣ የሚወጣል መሰማሪያም ያገኛል። ሌባው ይላል አሁንም ደግሞ ሌባው ሊሰርቅ ሊያርን ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ህይወት እንዲሆንላችሁ እንዲበዛላችሁ መጣው ይላል። ስለዚህ ወገኖች ሆይ ሌባው እኛ አይደለም። ሌባው ይሄ ኢየሱስ ክርስቶስ ያለውን ሜሴጅ የሚያስጠብቅ አይደለም። ሌባው ማለት ከኢየሱስ ክርስቶስ ወንጌል ውጭ ሌላ የሚያስተምር ነው። እሳቸው ያመጡት አይደለም ስህተት ትምህርት። ስህተት ትምህርት ብዙ ጊዜ እንናገራለን። ከ13ኛው ክፍለ ዘመን ጀመረ። 15ኛው ክፍለ ዘመን ላይ ማነው ስሙ ዘርዓ ያዕቆብ በምድራችን ላይ አስፋፋው። ከዛ እየቀጠለ ዛሬ ላይ ደግሞ ድቅድቅ ያለ ስህተት ድቅድቅ ያለ በየቀኑ ቅዱሳን እየተወለዱ ያድናሉ፣ ወደ እነሱ ብንጸልይ ሰምተው እግዚአብሔር ፊት ይቆማሉ እየተባለ የተለያየ ምጽዋት እያቀረበ ሰው የተለያየ ገዳም እየገባ እየሞተብን ነው። እና እኛ ሌቦች አይደለንም። አንድ ማረጋገጥ የምንፈልገው ይህንን ነው። ሁለተኛ ደግሞ ሃይማኖት ህይወት አያሰጥ። እሳቸው በአስረግጠው የተናገሩት ሃይማኖት የዘላለም ህይወትን እንደሚያሰጥ ነው። እኛ ደግሞ ሃይማኖት ህይወት ፈጽሞ አይሰጥም። እምነት ነው ህይወት የሚያሰጠው። በክርስቶስ ላይ ያለው እምነታችን ነው ህይወት የሚያሰጠው። እና እግዚአብሔር እንዲረዳቸው ለእኛ አባት መጸለይ አለብን። እንዲህ አይነት አባቶች ናቸው አሁን ቤተክርስቲያን እየመሩ ያሉት። የሚያሳዝን ነው። የአባዩን አስጨማሪ ስት በዚህ እንግዲህ እሳቸው ያው የኢየሱስን አማላጅነት በትክክል ካለመረዳት የቤተክርስቲያንንም መጽሐፍ ካለ ሳያገናዝቡ ኢየሱስን ከአብ ያሳነስ ነው አድርገው በማየት ዛሬም ኢየሱስ ይሰግዳል፣ ይጸልያል፣ በአብ ፊት እንትን ይላል ብለው ይሏችኋል እና ከአብ አሳንሰውታል ብለው ነው የተናገሩት። ከአብ ያነሰ እንዳልሆነ እንግዲህ መጽሐፍ ጠቅሰን አሳይተናል። እና ኢየሱስ በሰውነቱም ጭምር በአባቱ ወደ አባቱ ያረገና የአብ ሊቀ ካህናት የሆነ እግዚአብሔር አብ የማለበት እንደሆነ ተመልክተናል ማለት ነው። በአምላክነቱ ብቻ ሳይሆን በሰውነቱም ጭምር ነው ያረገው። ከዚህ የተነሳ ትውክልታችን ነው ማለት ተወካያችን ነው። በአፊት የሚታይልን ጽድቁን የሚያሳየን ኃጢአትን ስለመተው በእግዚአብሔር ችሎት ፊት ጽድቁን የሚያሳየን መሆኑን ከመጽሐፍ ቅዱስም ከቤተ ክርስቲያን መጽሐፍም አውጥተን ጠቅሰናል እና ይህንን አብርሆት እግዚአብሔር ይስጣቸው። እንደገና ተመልሰው ወደ ቤተ ክርስቲያን መጽሐፍ ሄደው የተጠቀሱትን ሀሳቦች ቢያብላሉ ጥሩ ነው ብዬ አስባለሁ። እንዲሁ ከሜዳ ተነስቶ ማልቀስ ግን ጥሩ አይደለም፣ ከአንድ አባትም አይጠበቅም። መጽሐፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ ይላል። አዎ በለቅሶ ሰውን ማሳት ሁሉ ሊመጣ ይችላል። እኛ አባት ካለቀሱማ እኛ እንዴት ነው ብሎ ሰው ፈርቶ እውነትን እንዳያውቅ ይሆናል ማለት ነው። አይደለም ለብፁዓን አባቶችም ሆነ ለአባቶች፣ ለገዳም አስተዳዳሪዎች፣ አበምኔቶች፣ ለደብር አስተዳዳሪዎች የምናስተላልፈው መልእክት ማልቀስም አይጠቅምም፣ መውገዝም አይጠቅምም። የሚጠቅመው እውነቱን ማስተማር ነው ለህዝባችን። በቃ እውነትን ይወቅ። ለምን በእንባም ሆነ በተለያየ ነገር ህዝባችንን እንይዛለን? ለምን ለምን ወደ እውነት እንዳይገፋ እውነትን እንዳያውቅ ለምን እንከለክላለን? ከዚህ ይልቅ መጽሐፍትን አንመረምርም? እንደ ቤሪያ ሰዎች በሰፊዎች ሆነን መጽሐፍትን እየመረመርን የጌታ ፈቃድን በሙሉ ፈቃድ ብንቀበል አይሻልም ወይ? እና ይህንን ነው ላስተላልፍ ለብፁዓን አባቶችም ሆነ ለሊቃውንት መምህራን ላስተላልፍ የምፈልገው ይህንን ነው። እኛ ከቤተ ክርስቲያን መጽሐፍ የወጣ ትምህርት አላስተማርም። ከቤተ ክርስቲያኒቱ ዶክትሪን የወጣ ትምህርት አላስተማርም። ኢየሱስ አማላጅ ነው። ኢየሱስ አዳኝ ነው። እስመ መኑሂ ዘይክል በጽሃ በእግዚአብሔር ዘንድ በለ ወልድ፣ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም ብሎ ሃይማኖተ አበው መጽሐፍ ተናግሯል። የአብ ሊቀ ካህናት ወአረቀት እዝምደሰም ስለ እግዚአብሔር ሊቀ ካህናት ይውላብ፣ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ብሎ የቤተ ክርስቲያን የእምነት መግለጫ ሁሉ ተናግሯል። እንደገና መጽሐፍ ቅዱስ ተናግሯል እና
እነዚህ ዑነቶች ፈጽመው ሊፋቁ የማይችሉ ዘላለማዊና መለኮታዊ የእግዚአብሔር ዑነቶች ስለሆኑ እኛ ልናጥፋቸው አንችልም። እግዚአብሔርን ቃል ብናጎድል እድላችንን ከቅድስቲቱ ከተማ ያጎላል። ከትእዛዛት አንዲቱን ብንሽር ከሁሉ በታች ታናሽ እንባላለን። የሚሽር ታናሽ ይባላል ስለሚል እኛ አደራችንን ነው እየተወጣን ያለ ነው። ቤተ ክርስቲያን አፍራሽ አይደለንም። አባቶች እንድትረዱና ወደ መጽሐፍቱ እውቀት ገብታችሁ መጽሐፍትን ትክክለኛውን እውነት ለህዝባችን እንድታስተምሩ ነው የምንፈልገው። እና ያለኝ መልእክት ይሄ ነው። እግዚአብሔር ባርክ አበራስ። እግዚአብሔር አብዝቶ ይባርክ። እንደው አቅም ካለህ ካልደከመህ ብንቀጥል እንደው በጣም በቃ ብንቀጥል ጥሩ ነው። አሁን ከዛ ጨርሰናል። የኛውን ምልጃውን የክርስቶስ አሰራጭ ጨርሰናል። ኦኬ። ኦሪትና ነቢያትን ሊፈጽም እንደመጣ እናውቃለን የሚለውን እንናገር። እሱ እንነጋገር ወይስ ጋብቻ እንነጋገር? ጋብቻ እና እሱ ሰፊ ስለሚሆን ጋብቻው ምናልባት በሚቀጥለው ብዬ እኮ ነው ሰዓት። በጣም ጥሩ። በቃ እኔ እንደውም ጋብቻ መስሎኝ እንትን አልኩኝ። በቃ በሚቀጥለው ይሁን። እሺ፣ ጋብቻው ሰፊ ነው። ምክንያቱም መጋባትን ይከለክላሉ። እንግዲህ መጽሐፍ ቅዱስ መጋባትን ይከለክላሉ የሚለውን በደንብ ሰው ማወቅ ስላለበት አሁን ብዙ ጊዜ ከሆነ መነኮሳቶች አግብተዋል፣ አፍርሰዋል እንደዚህ እየተባሉ ይከሰሳሉ። እና ያ በእግዚአብሔር ቃል በደንብ እናየዋለን። በጣም ጥሩ። እሺ፣ ኦሪትና ነቢያትን የሚፈጽማቸው እንደመጣ እንደ አይሁድ አንገዘር። በጣም ይገርማል። እንደ አይሁድ አንገዘርም። አይሁድ ምንድን ነው ግዝረትን በምን መልኩ ነው የሚያስቡት ብለን ስንል ካልተገረዛችሁ አትድኑም ብለው ነው የሚያስቡት አይሁድ። እንደውም የኢየሩሳሌምን ቤተ ክርስቲያን የሐዋርያ ሥራ ምዕራፍ 15 ላይ የበጠበጡት ካልተገረዛችሁ አትድኑም ብለው ነው አይሁድ። የሐዋርያ ሥራ ምዕራፍ 15 ከፍተኛ ብጥብጥ እንደነበረ ይናገራል። አንዳንዶች ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበረ። በእነርሱና በጳውሎስ በበርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶቹ ሌሎች ሰዎች ወደ ሐዋርያት፣ ወደ ሽማግሌዎች፣ ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ እያለ ይናገራል። ምዕራፍ 15ን በሙሉ ልትመለከቱ ትችላላችሁ። ደህንነት ያለው በግዝረት አይደለም። ደህንነት ያለው በጸጋ ነው፣ በኢየሱስ ነው። ግዝረት በሙሴ ዘመን የተሰጠ ነው። የአብርሃም ልጆች ናቸው የተገረዙት፣ የማመናቸው ምልክት ነው። አሁን ግን ሕግ በሙሴ ነው የተሰጠው፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። የሙሴ ዘመን ሕግ ሊያድነን ስላልቻለ ኢየሱስ ክርስቶስ ጸጋና እውነት ሆኖ ወደ እኛ መጣ። ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ጀምሮ ልታገኙት ትችላላችሁ። ስለዚህ ለእነዚህ አይሁድ ካልተገረዛችሁ አትድኑም ለሚሉት አይሁድ ሐዋርያት የደነገጉት ነገር ነበረ። አሕዛብን እንግዲህ ያስጨንቁ ነበረ። ግዝረት በደህንነት ነው ያለው፣ በመገረዝ ነው መዳን ያለው ብለው ስለሚያስቡ ወደ ሐዋርያት ወደ ሽማግሌዎች መጡ ይላል። ቁጥር 11 ላይ ሐዋርያትና ሽማግሌዎች ያዕቆብንም ጨምረው ያዕቆብ ሆኖ ሲደነግጉ ሲወስኑ እንመለከታለን። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። ስለዚህ መዳኛው በማን ጸጋ ነው? በጌታ በኢየሱስ ክርስቶስ ጸጋ ነው። እግዚአብሔር የተመሰገነ ይሁን እና ይቺን ቤተ ክርስቲያን እንግዲህ እንደ አይሁድ አንገዘር። እንትገዘር እንከ ከመ አይሁድ፣ እንደ አይሁድ አንገዘር። ኦሪትንና ነቢያትን የሚፈጽማቸው እንደመጣ እናውቃለን ብላ ግዝረትን አልፌያለሁ እያለችን ነው። ኦሪትና ነቢያትን ኢየሱስ ሲፈጽም የመዳንን ጸጋን ሰጥቶን ነው። ጸጋ በጸጋው አድኖን ነው ማለት ነው። ለዚህ ነው ሐዋርያቱ ቁጥር 11 ላይ በኢየሱስ ክርስቶስ ጸጋ እኛም እነዚህ እንደ አሕዛብ እንድን ዘንድ እናምናለን ያሉት። ስለዚህ ዛሬ መዳን ያለው በግዝረት አይደለም። መዳን ያለው በጸጋ ነው። መዳን ያለው በሕግ አይደለም። መዳን ያለው በጸጋ ነው። ለምን ቢባል ሕግንና ነቢያትን የሚፈጽማቸው እንደመጣ እናውቃለን። ኢየሱስ ክርስቶስ ሕግንና ነቢያትን ፈጽሟል። አሜን አሜን። እንዴት ነው የፈጸመው? ሮሜ ምዕራፍ 10 ሄደን መመልከት እንችላለን።
ሮሜ ምዕራፍ 10 ቁጥር 3 እና 4 እስቲ ቢኒያም በበልኝ። ሮሜ 10 3 አዎ። እንዴት አርጎ ኢየሱስ ክርስቶስ ህግን እንደፈጸመ አልሻረም፣ ነገር ግን ምን አደረገ? ፈጸመ። የእግዚአብሔር ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑትን ሁሉ ይጸድቁ ዘንድ ክርስቶስ የህግ ፍጻሜ ነውና ይላል። በቃ የሚያምኑት ሁሉ ይጸድቁ ዘንድ ክርስቶስ የህግ ፍጻሜ ነው። አዎ። ስለዚህ ኢየሱስ ክርስቶስ ህግን ፈጸመ ማለት ነው። ያደርገን የእግዚአብሔር የሆነውን ጽድቅ ሊሰጠን። እግዚአብሔር የተመሰገነ። የራሳችን የለንም፣ ምክንያቱም ህግን መፈጸም አንችልማ። ህግን መፈጸም ስለማንችል ኢየሱስ ክርስቶስ ህግን ፈጸመና የእግዚአብሔርን ጽድቅ ሰጠን። የእግዚአብሔር ጽድቅ ማን ነው? ኢየሱስ ክርስቶስ ነው ማለት ነው። በእርሱ ሆነን ሁለተኛ ቆሮንቶስ 5:21 ላይ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገው። ኢየሱስ ክርስቶስ አንደኛ ህግን ፈጸመልን፣ ሁለተኛ ደግሞ ኃጢአት ሆነልን ስለኛ። ምን ሊሆን ምን ሊያመጣልን? በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ማለት ነው። ስለዚህ የእግዚአብሔር ጽድቅ የሆን ነው እንዲሁ ዝም ብሎ ከሜዳ ተነስቶ አይደለም። ኢየሱስ ዋጋ ነው። አሜን። አንደኛ ህግን ፈጸመ፣ ስለኛ ኃጢአት ሆኖ የእግዚአብሔር ጽድቅ አደረገን። ኢየሱስ ሰጥቶን ማለት ነው። በእርሱ ጽድቅ ካልሆንን በቀር በእርሱ ጽድቅ ካልመጣን በቀር የእግዚአብሔር ጽድቅ ልንሆን አንችልም። መጽደቅ መዳንም አንችልም። የእግዚአብሔር ጽድቅ ተብለንም በእግዚአብሔር ዘንድ ልንቆጠር አንችልም። ስለዚህ የራሳችን የምናቆመው ምንም ነገር የለም፣ ኃይል የለንም። ለምን? ህግን አልፈጸምንም፣ አንችልም፣ መፈጸም አንችልም። ፈሪሳውያን አሁን ህግ ፈጻሚ ነን ብለው ይታገላሉ፣ ግን አንዷን ህግ በመሻራቸው ሁሉንም እንደሻሩ መጽሐፍ ቅዱስ ይናገራል። ስለዚህ የራሳቸውን ጽድቅ ቢያቆሙ እግዚአብሔር አይቀበልም። በጽሞ በጽሞ ቢያቆመ አይቀበልም። ሞክረው ነበር አይደል አባይነስ? አዎ ሞክረው። አይሁዶች በጣም ታግለዋል። በተለይ ገላትያን ስናጠና ወደ ስድስቱን ምዕራፍ ስታይ እኮ ከህግ ነፃ ሊያወጧቸው ነው ያሁን ሁሉ ጩኸት የሚጮሁባቸው ሐዋርያቶች እኮ። እንዴ በጣም ነገር ላለመተው በመዳን ላይ ህግንም ሊጨምሩ መገረዝንም ሊጨምሩ። አዎ ሐዋርያ ጳውሎስ ምዕራፍ 5 ቁጥር 11 ላይ ያለውን ላንብብና ትቀጥላለህ። እሺ ምን አላቸው? ገላትያ ምዕራፍ 5 ቁጥር 11 ላይ ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብ እስካሁን ድረስ ለምን ታሳዱኛላችሁ? ለምን ያሳዱኛል ይላል። መገረዝን ቢሰብክ ኖሮ መሰደድ የለበትም ነበር። እና መገረዝን ባለመስበኩ እና መገረዝ ትክክል አለመሆኑን በጸጋ መዳኑን ስለሚሰብ ያሳድዱት ነበር። ግን መገረዝን የሚሰብኩ አገልጋዮች እንዳሉ እዛ ውስጥም ትጠቅስልናለ። በተለይ ምዕራፍ 6 ላይ ህግን ቀላቅሎ የሚሰብኩ ተመሳስለው የሚኖሩ እንዳሉ ነገር ግን ዛሬ አስረግጠን የምንነግረው ወገኖቼ መገረዝንና ህግን ለይተን ከጸጋው ጋር ነጣ እናውጣለን። በዛ ምንኖር ከሆነ እስካሁን ግን አንደኛ ህግ ለእኛ አልተሰጠንም። ብዙ ጊዜ ተናግረን እኛ ከህግ ከተሰጠን ወገን አይደለን፣ ከእስራኤል ወገን አይደለን። ሲጀምር አይመለከተንም፣ ህግ የሚባለው ነገር አይመለከተንም። እኛ ከአዛብ ወገን ነን። እኔ እንዲያውም አባይነስ ነግሬሃለሁ፣ አንድ መምህር አለ ሁሌ በቃ የሱ ትምህርት በጣም ነው የሚያበሳጨኝ፣ ብዙ ነፍስ የያዘብን ተጠየቀና በሬዲዮ በስምንተኛው ቀን ወንድ ልጅ መገረዝ አለበት ብሎ አይመልስ። ሰባኪ እኮ ነው ያወጡ። በጣም ያሳዝናል። ይለዋለሽ መገረዝን ይሰብካል። አሁን እሱ አንደኛ አይመለከተንም። እኛ ህግ ራሱ የሙሴ እኛ ፈጽሞ ለትምህርታችን ተጽፏል፣ ይጠቅመናል፣ እናነበዋለን እንጂ በዛ ልንኖር አይደለም። ኦሪት ህግን ተቀብላለች ኢትዮጵያ ተብሎ ይነገረናል። ከአክሱም ሐውልት የተያዘ ብዙ ነገር አለ። አዎ እና መጽሐፍ እንግዲህ ምን ይላል መሰለ ገላትያ ምዕራፍ 2 ቁጥር 21 ላይ እመሰኬ በገቢረ ህገ ኦሪት ይጸድቁ ለከንቱ ከሞተ ክርስቶስ። ሰው በህግ ስራ የሚጸድቅ ከሆነ ክርስቶስ በከንቱ ሞተ ነው። ክርስቶስ በከንቱ ሞተ። ስለዚህ የእግዚአብሔርን ጸጋ አልጥልም ነው የሚለው ሐዋርያው ጳውሎስ። አዎ ጸጋ አልጥልም፣ ጽድቅስ በህግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ አለ። ጸጋን የምንጥለው ህግን በሰበክን ጊዜ፣ ለዚያውም ለእስራኤል ህዝብ ለዛ ህግ ለተሰበበጣም አለ። በቃ ጸጋ ሆነ ነው መዳኛችን የእግዚአብሔር ጸጋ ነው።
አሜን። ሐዋርያትም የደነገጉት ማለት የሐዋርያት ሥራ ምዕራፍ 15 ቁጥር 11 ላይ በጸጋ መዳን እንዳለ ነው። እንደነዚህ እንደ አሕዛብ በጸጋ ነው የምንድነው ብለው አይሁድን አስተማሯቸው። ስለዚህ መዳኛችን የእግዚአብሔር ጸጋ ሕግ አለ። አሜን አሜን። በሕግ በኩል ከሆነ ክርስቶስ በከንቱ ነው የሚያደርገው። ደሙን ራሱ ስራ ከጨመርክበት ደሙን ከንቱ እኮ ነው የሚያደርገው። በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አለንና ካለ እኛ የእሱ ስራ ላይ ሲጀመር ካደረግን አደጋ ነው። በራሱ ምል በራሱ ህግ ጽድቅ በህግ በኩል ነው የምንል ከሆነ ጸጋውን ጣልን ማለት ነው። ከንቱ አደረግን፣ የክርስቶስን ሞት ከንቱ አደረግን። ክርስቶስ የሞተው ህግን ለመፈጸም ነው፣ በህግ ለማጽደቅ ሳይሆን ህግን ፈጽሞ እኛን በጸጋ ለማጽደቅ ነው። ህግን ፈጽሞ እኛን በጸጋ ለማጽደቅ ነው። ምክንያቱም እኛ ህግን መፈጸም ስለማንችል አዎ ህግን ፈጽሞ እኛን በጸጋ ለማጽደቅ በሱ ጸጋ ብቻ። ጸጋው በእምነት አድኗቸዋል ኤፌሶን 2:8 ላይ ማንም እንዳይመካ ከስራ አይደለም ስለሚል፣ ከስራ ሆን አንችልማ። ህግን ፈጽሞ ድናለው ብንል አንችልማ። ስለዚህ ጸጋው ነው ያዳነን። እግዚአብሔር ይመስገን፣ ሃሌሉያ። ይህን ጸጋ አልቀበልም ማለት ደግሞ የክርስቶስን ሞት ከንቱ ማድረግ ነው። እመሰኬ በገቢረ ሕገ ኦሪት ይጸድቁ ለከንቱ ከሞተ ክርስቶስ። ሰው በህግ ስራ የሚጸድቅ ከሆነ ክርስቶስ በከንቱ ሞተ ይላል። በህግ ጸድቃለሁ የሚል ሰው የክርስቶስን ሞት ከንቱ እያደረገ ነው። ያሳዝናል። ኦርቶዶክሳዊት ቤተክርስቲያን በህግ ስራ ጸድቃለሁ፣ በምጽዋት ጸድቃለሁ፣ በጸሎቴ ጸድቃለሁ፣ በአስራቴ ጸድቃለሁ፣ ፍርፋሪ አብልቼ ጸድቃለሁ፣ ገዳሜ ሄጄ እጸድቃለሁ። የክርስቶስን ሞት ከንቱ እያደረግሽ ነው፣ እነግርሻለሁ። በጣም የምትጸድቂ ከሆነ ክርስቶስ በከንቱ ሞተ እያልሽ ነው። እና የክርስቶስን ሞት ከንቱ ልናደርግ በፍጹም አይገባም። ምጽዋት ከኃጢአት ያድናል ይላል። አሁን ይሄ መጽሐፈ ሲራክ የሚባለው መጽሐፈ ጦ ከኃጢአት የሚያድን የኢየሱስ ደም ነው። እና በጣም በጣም ብዙ ብዙ ነገሮች ኦርቶዶክስ የዘበዘበችው ይዛ ያለችው ነገር አለ። እና የክርስቶስን ሞት ከንቱ ማድረግ ነው። እኛ ለመዳናችን መንጠልጠል ያለብን መጣበቅ ያለብን ክርስቶስ ሞት ላይ ነው፣ ጸጋ ላይ ነው መተን መደበቅ ያለብን መተን ማመን ያለብን እንጂ ሕግ ላይ መሆን የለበት። አበቃ በቃ መፈጸም ስለማንችል ነው ክርስቶስ መጥቶ የፈጸመልን። ክርስቶስ እስኪመጣ ድረስ ህግ ደግሞ ሞግዚት ነው የሆነው፣ አዳኛ ሞግዚት ነው። ህግ ወደ ክርስቶስ የሚያመጣ ሞግዚት ነው ነው የሚለው፣ አጽላቂ አይልም። እንደውም ፈራጅ ነው ህግ። በቃ ሞግዚትነቱ ደግሞ ለአሕዛብ ለእኛ ለአሕዛቦቹ አይደለም፣ ለራሱ ለህግ ላላቸው ሰዎች ሞት ነው የሚፈርድብህ። በህግማ ከሆነ አትድንም። ስለዚህ የምንድነው በጸጋ ነው፣ በጸጋ ነው። ጸጋው ነው በእምነት ያዳነን። አባቶች ራሱ በኢየሩሳሌም ሁከት በነበረ ጊዜ በእግዚአብሔር ጸጋ እንደነዚህ አሕዛብ ነው የምንድነው፣ በህግ አይደለም፣ በህግ የመዳን ዘመን አበቃ ብለው ጸጋ ላይ ሰዎች እንዲመሰረቱ፣ የኢየሱስ ክርስቶስ ጸጋ ላይ እንዲመሰረቱ አደረጉ። ጸጋው በእምነት አድኖናል። ኤፌሶን 2:8 ሁሉ የሚያድን ደግሞ የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ነገድ ጎሳ ሳይል፣ አይሁድ ግሪክ ሳይል፣ አሕዛብ ስኩቲስ ሳይል፣ ጨዋ ባሪያ ሳይል፣ ፍጥረትን በሙሉ የሰውን ዘር በሙሉ ዓለምን በሙሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስለዚህ የምትድነው በእግዚአብሔር ጸጋ ነው። ለባዘጋጀው ህግ በቤተ ክርስቲያንህ ደንብና ስርዓት በጾም በምጽዋት ቡዲስት ስለሆን ምንትስ ኦርቶዶክስ ስለሆን ካቶሊክ ስለሆን ህግ በእነዛ ውስጥ ያለውን ስርዓት ደንብ ስለፈጸምክ ሳይሆን በእግዚአብሔር ጸጋ ስላመንክ ነው የምትድነው። ሰዎች የሚያድን የእግዚአብሔር ጸጋ ነው የተገለጠው። ሃሌሉያ። እመን የተሰራውን ስራ። ጸጋው ማለት ደግሞ የተሰራ ስራ ነው። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ኤፌሶን 2:18 የተሰራ ስራ ማለት ነው። በኢየሱስ ክርስቶስ በሞቱና በትንሣኤው የተሰራ ስራ። ሮሜ 4:25ን ደግሞ ጻፉት። ሮሜ 4:25 ስለ ኃጢአታችን ሞተ ይላል ኢየሱስ፣ እኛን ስለ ማጽደቅ ከሞት ተነሳ። ይህ ነው ጸጋ የሚባለው። ኃጢአታችን ነው የተነሳው፣ ደግሞ እኛን ለማጽደቅ ነው። እግዚአብሔር የተመሰገነ።
ይሄ በቂ ነው። ይሄ ነው የእግዚአብሔር ጸጋ የሚባለው። የክርስቶስ ሞት ጸጋ ነው። የክርስቶስ ሞት ለኛ ጸጋ ነው። ኢየሱስ ራሱ አልሞተም፣ ለራሱ አልተነሳም። የሞተው ላንተ ለኔ ላንቺ ላንተ ለኔ ላንቺ ለርሶ እኔ አባት ይሄን ካላመኑ ካላመንክ ካላመንሽ ካላመንን አለቀልን አለቀልን። ስለዚህ አምልጡ አምልጡ፣ የእግዚአብሔር ጸጋ ላይ ኑ ኑና ታመኑ። እውቀት የሌለው ካህኑ ሊመጣና ወየውልሽ ሮባርብ የበላሽ ሳይሆን ወየውልሽ ኢየሱስን ያላመንሽ ነው መባል ያለበት። ምክንያቱም አባ ዮናስ እውነትን እንኳን የሚያውቁት እኮ አይገልጡም። ታውቃለህ፣ በጸጋ መዳን እንዳለ አንብበው እውነትን የተረዱ ራሱ ዝም ይላሉ። አሁን ጳውሎስም ገላትያ ምዕራፍ 6 ላይ በተለይ የጻፈላቸው ለእነዚህ ሰዎች ነው። በጣም እንዲህ አላቸው፣ ጻፉልኝ እስቲ ገላትያ ምዕራፍ 6 ከቁጥር 11 ጀምሮ ያለው ላንብብላችሁ። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ በስጋ መልካም ሆኖ ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። አሁን መልካም ሆኖ ለመታየት ህግን ፈጽሙ፣ ተገረዙ ይላሉ። ፊት ለፊት ወጥተው በሬዲዮም ይሁን በቴሌቪዥንም ቢሆን የሚያመጣው አደጋ ግን ከባድ እንደሆነ ነው ሐዋርያው ጳውሎስ እዚህ ጋር የሚሟገታቸው። ህግ ሲጀምር እንደነገርኳችሁ ለእነሱ ነው፣ እኛን አይመለከትም። ሞግዚትም ሆነ ያሳደገው እነሱን ነው። እዚህ ጋር ጳውሎስ ሲጽፍ እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ ይሁ በስጋ መልካም ሆኖ ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ጸጋን ቢሰብኩ በዛን ሰዓት መከራ ይደርስባቸው ነበር። ገረዝ አያድንም ቢሉ በዛ ሰዓት ሰባኪዎች መከራ ሊያመጣባቸውን ህዝቡ የለመደው ነገር አለ። ያቺ የምትላት ነገር ምንድነች? አባ ዮናስ እቺ ልምዴን አለቅም በላት እስኪ በግዕዙ ጽኑቱ አዲገ ልማት ጽኑቱ እሷን አለቅም የሚሉ ከህዝቡ ጋር ለመመላለስ ብለው መገረዝን የሚሰብኩ ነበር። ሐዋርያ ጳውሎስ ግን ኖ እያላቸው ያሉ እዚህ ጋር ገብቷቸዋል። እሱ ብቻ ይሰደዳል፣ ሌሎቹ አገልጋዮች አይሰደዱም ነበር ማለት እኮ ነው። በጣም መገረዝን ብሰብክ እኮ ማንም አያሳደኝም ብሏል። ድማን ብቤላቸው እዚህ ጋር ደግሞ ነገር ግን ሁሉ ስለ ክርስቶስ መስቀል እንዳይሰደድ ብቻ ነው። በስጋችሁ መልካም ሆኖ ልትገረዙ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙ ራሳቸው እንኳን ህግን አይጠብቁም። አያችሁ፣ አሁን እናንተን ጾሙ፣ ህግ ፈጽሙ፣ ተራራ ውጡ፣ በዚህ ግቡ፣ በዚህ ውጡ የሚሏችሁ ቄሶች እኮ ተደብቆ እውነትን ቢያውቁ ራሱ መልካም ሆኖ እናንተ ፊት ለመታየት ህግን ይሰጧቸዋል። ሚስጥሩ ገባር ህግን ይሰጧቸዋል ለህዝቡ። በውስጥ እኮ እነሱ እኮ እንዲባባላሉ የዳኑ ናቸው፣ ግን እግዚአብሔር ይጠይቃቸዋል። ለመንጋው ማይራሩ ጨካኞች የሚላቸው ገብተዋል። በስጋ መልካም ሆኖ ሊታዩ የሚወዱ ልትገረዙ ይወዳሉ እንጂ የተገረዙ ራሳቸው እንኳን ህግን አይጠብቁም ካለ በኋላ ነገር ግን ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀልኩበትን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ወይም አለመገረዝም አይጠቅምም። በቃ እንዲህ አይነት ሰባኪ ነው የሚያስፈልገን፣ እውነት የሚሰብክ። ይሄ የያዛችሁት የምትሄዱት አካሄድ የአጋንን ትምህርት ነው ብሎ የሚገልጽ እንደኛ ግልጽ ሰባኪ እንደ ሐዋርያ ጳውሎስ ነው መሆን ያለበት ሰው። ይሄም ያድንሃል፣ ያማድንሃል። ዛሬ እኮ ዲሞክራሲ ሆኗል እኮ ታውቃለህ፣ ኢትዮጵያ ውስጥ እሷ የተባረከች ሐዋርያዊት ቤተክርስቲያን ነው። ስህተቷን እንንገራት እንጂ እንዲግልጥ አድርገን አያድንሽም፣ አይጠቅምሽም፣ ቆሽሸሻል፣ አድፈሻል፣ የቆሸሸው ልብስሽን አውልቂና ንጹህ ልብስሽን ልበሺ ብለን ልንነግራት የሚገባት ቤተክርስቲያን ነች። በህግ ውስጥ አለች፣ ከጸጋው ቃል ወድቃለች። የምትሰብከው ስብከት ኢየሱስን አይደለም። ኢየሱስ እኮ አያማልድም ብሎ አለቀሱ፣ አይታችኋል። እኛ አባት አሁን የሚሰማው ሰው በሙሉ እሳቸው ምሁር ናቸው፣ የበቁ የደቀቁ የጸደቁ የሚባል ነገር አለ ናቸው ተብሎ የእሳቸው ቃል ይሰማል። ወገኖች ግን ስንት ሰው ነፍሱ ተይዞ ወደ ሲኦል እንደሚወርድ ልንጠነቀቅ ይገባል። እና እውነት ያወቃችሁ ደግሞ አገልጋዮች አላችሁ፣ ምናውቃችሁ ለሰው ፊት መልካም ሆናችሁ ልትታዩ የምትወዱ እስካሁን መገረዝ የምትሰብኩ እና በእናስ እውነት ነው። ደግሞም ከጸጋው በህግ ልትጸድቁ የምትወዱ እናንተ ከጸጋው ወድቃችኋል ይላል። በህግ ሰው ሊጸድቅ ከወደደ ከጸጋው ወድቋል። እና የሚያድነው ጸጋ ነው እንጂ ህግ አይደለም።
እና ሌላው ደግሞ አሁን አንተ እንዳልከው መገረዝን ጳውሎስ ቢሰብክ ለምን ይሳደድ ነበረ? እነዚህ ደግሞ በሰው ፊት መልካም ሆነው ሊታዩ የሚፈልጉ ናቸው እንድትገረዙ ግድ አሏችሁ የሚለው እንጂ እነሱ መገረዝን አይፈልጉም። አይገረዙም፣ ግን አይጠብቁም። ልማድ ልማድ ነው። ይህን ነገር ብናስተው በጣም ችግር ነው። ቀስ እያለ ህዝቡ ይተው ድረስበት ብለው ተደብቀው ወተት ይጠጣሉ። ተደብቀው የፈለጉትን ነገር ይጠጣሉ። ድብና ሆን የሚጠጡት እኔ ሰምቻለሁ፣ በደንብ ነው የሚጠጡት። እንዴት ነው መዳን ስንላቸው በጸጋ ነው ይላሉ እኮ። የሚገርም ነገር ብዙዎቹ ዞር ብለው ከህዝብ ጋር ድንጋይ ያነሱብናል እንጂ ዞር ብለን ለብቻቸው ጎተት አድርገን እንዴት ነው መዳን ምናምን ስንላቸው ኧረ በጸጋ ነው ይላሉ። በጸጋ ታዲያ ለምንድን ነው የማትሰብከው? አይ ሀዲገ ልማድ ጽኑዎቱ ልማድ ጽኑ ስለሆነ እንዲህ በቀላሉ ህዝባችን የሚተው አይደለም። ቀስ እያለ ይድረስበት። አሁን ብንናገር ቀጥቅጦ ሊገለን ይችላል። ብናል አሁን ዘመናችን ነው የሚሉት ተደር ስለማይፈልጉ እንጂ በርቶላቸዋል። አዎ ተደብቀው እነሱ ድነዋል። ህዝቡን ነው አፍነውብን የያዙት። የሚገርም ነገር በጣም በጣም ነው የሚያሳዝነው። እውነት ሳያውቁ ሳይገባቸው ቀርቶ እንዳይመስል ቴዎሎጂ ትምህርት ቤት ሁሉ ገብተው እኮ ዶክተር የሆኑ ምን የሆኑ ናቸው ብዙዎቹ፣ ግን ለኑሮ ይሰደዳሉ። ናገረው ጌታ ይርዳቸው። የነውር እንጀራ ይለዋል መጽሐፍ ቅዱስ። አዎ አንድ ነገር ልንገር፣ ታውራው ምንድን ነው? የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት የሚያገኘው ይመስላችኋል? ይላል ዕብራውያን አስብ ይላል። የሚያስፈራኝ ነገር ይሄ ነው። የኪዳኑን ደም እንደ ርኩስ ነገር መቁጠር፣ የጸጋውን መንፈስ ማክፋፋት። አየ የኪዳኑ ደም ራሱ ጸጋ ነው። የጸጋ መንፈስ አለበት ከኛ ያለ ማለት ነው። በክርስቶስ ብቻ እየተሰራ ማለት ነው የኪዳኑ ደም አደለ እንዴ? ከዛው ቀጥሎ አባይናስ ምን እንደሚል ታውቃለህ? ከዛው ቀጥሎ ቁጥር 30 ላይ በቀሌ ነው ይላል ጌታ። በቀሌ ነው እኔ ብድራትን እመልሳለሁ። እያንዳንዱ ብድራትን ያገኛል። አዎ እና ምንድነው ልል የፈለግኩት ትልቁ ነገር የኪዳኑን ደም የጸጋው የኪዳኑ ደም እንዲሁ ደም ምናምን ስለተባለ የሚባል አይደለም። የኪዳኑ ደም በጸጋ የተሰጠ ነው። በጸጋ እንዲሁ ክርስቶስ እንዲሁ ጊፍት አድርጎ ሕይወቱን ደሙን የሰጠን ማለት ነው። እሱ ግን ላብ አልቦበታል፣ ብዙ መከራ አሳልፏል፣ አምጧል፣ አልቅሶበታል፣ ብዙ ነገር። ለእኛ ግን እንዲሁ በጸጋ ነው የተሰጠን። ይህንን ያክፋፋ ሰው እንዴት የሚብስ ቅጣት የሚያገኘው ይመስላችኋል ነው የሚለው። እና ይህን የሚያክፋፉ አገልጋዮች ወዮላቸው ነው የምንድነው ብለው የክርስቶስን የኪዳኑን ደም ጸጋውን ይህንን ዋጋ ተከፍሎበት ለእኛ በጸጋ የተሰጠንን መንፈስ ያክፋፋ ሰው እንዴት የሚብስ ቅጣት የሚያገኘው ይመስላችኋል ስለሚል በዚህ ፍርድ እንዳንወድቅ ወገኖች ሆይ ከልባችን እንድናስብበት በጌታ በኢየሱስ ክርስቶስ ፍቅር ላሳስብ ፈልጋል። ለእንጀራ ብለን፣ ለዳቦ ብለን፣ ለክብር ብለን፣ ለሹመት ለማዕረግ ብለን፣ አንቱ አንቱ ለመባል ብለን ይሄንን ደም ብናፋፋ፣ እንደ ርኩስ ነገር ብንቆጥር፣ ይህን የጸጋ መንፈስ ሰው ሁሉ የሚድንበትን ይህን የጸጋ መንፈስ ብናፋፋ ወዮ። በእግዚአብሔር ፍርድ መውደቅ እጅግ አዳጋች ስለሆነ ከባድ ነው። ስለዚህ እናስብበት ብዬ ለሚሰሙ ካህናት ሰባኪነን ለሚሉ ሁሉ ማስተላለፍ እፈልጋለሁ። ጌታ ኢየሱስ ይባርክ። አባና ዘመን ይባረክ። እንደዚህ እውነትን ገልጠህ ቢገፉህም ቢያባሩህም ገብተዋል አይደለ? አንተ ብቻትን ትኩር ብለህ ስላየ የእነሱ አንተን መግፋት ምንም ነገር ሊመስል አይችልም። ምክንያቱም ይሄ ደንቡ ራሱ ሃይማኖተ አበው እኮ የሚናገረው ነገር አለ። አባና ስላንብብል እስቲ ገጽ 29 ላይ እሺ ገጽ 29 ላይ እንደዚህ ይላል፣ እንግዲህ እንደ አይሁድ እንገዘር ኦሪትን ነቢያትን የሚፈጽም እንደመጣ እናውቃለን። አንገዘር ኦሪትና ነቢያትን የሚፈጽም እንደመጣ እናውቃለን ይላል ራሱ ሃይማኖት አብ። የእምነት መግለጫዋ እኮ ነው ይሄ። አመክንዮ ሐዋርያት የሚገርም ነው። መግለጫዋ ነው እንግዲህ አይሁድ አንገዘር ብላለች የጥንቷ ቤተክርስቲያን። አልገ ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን
ያ የመጣው እኮ ኢየሱስ ነው። አሜን። አዎ ኢየሱስ ነው። እና ሲመጣ ኦሪትን ነቢያትን ፈጽሟል። ማቴዎስ 5:17 ላይ ኢመጽአኩ ሰዓት ሮሙ ለኦሪቶ ለነቢያ ዳአሙ ከመፈጽሞ ኦሪትን ነቢያትን ልሽር አልመጣሁም አለ። ፈጽም ነው የመጣው። ላደርጋቸው፣ ልፈጽማቸው ፈጽሟል ማለት ነው። የሚፈጽማቸው እንደመጣ እናውቃለን ማለት የምንድነው? በጸጋ ነው እያለች ነው የመጀመሪያዋ ቤተክርስቲያን። የአሁኗ ቤተክርስቲያን ግን በተክለ ሃይማኖት ተቅማጥ ድናለሁ ትላለች። በጣም አስነዋሪ ነገር፣ አስነዋሪ። ሐሙስና ቅዳሜ እባብ ገድዬ በገድለ ተክለ ሃይማኖት መሰረት እድናለሁ። በእንባ እሳቸው እኛ ላይ ሳያማልቀስ በእንባ ያንን ነበር ማስቆም ያለባቸው። ይህንን ነበር ማስቆም የነበረባቸው። በተቅማጥ ድናለሁ የሚለውን ነውረኛ ነገር ያ የጥፋ ግን ኦሪትንና ነቢያትን የሚፈጽማቸው እንደመጣ ስለምናውቅ እንደ አይሁድ አንገረዝም አለች። በቃ እምቢ አለች። በቃ ከነ ያዕቆብ ጋር ተስማማች። መዳን በጸጋ ነው ብላ እንደነዚህ እንደ አሕዛብ በእግዚአብሔር ጸጋ እንድን ዘንድ እናምናለን እንዳሉት አምናለሁ በእግዚአብሔር ጸጋ እድን ዘንድ ብላ የመጀመሪያዊቱ ሐዋርያዊት ቤተክርስቲያን ይህን እውነት ተናገረች። እኛ የምንስማማው ከመጀመሪያዋ ቤተክርስቲያን አሜን ሐዋርያትን ግልጥ አርጋ ለህዝቧ ካስተማረች ጋር ሐዋርያዊት ቤተክርስቲያን ጋር ይችኛዋ ቤተክርስቲያን ገልሙታለች። ተሐድሶ ያስፈልጋል። ለውጥ ያስፈልጋታል። በጣም ይለቀስላት የሚገባው ይቺ ቤተክርስቲያን ናት። ተቅማጥ እየሰበከች ነውር እየሰበከች የተለያየ ነውረኛ ነገር እየተናገረች እና ይህን የእምነት መግለጫ እኔ በእውነት በቃ ይህን ራእይ ትቼ የት ልሂድ አልኩት አንድ ጊዜ እግዚአብሔርን። ሌላ ማገልገል አልችልም። በቃ በዚህ ራእይ ነው ማገልገል የምችለው። እምነት በርቶልኛል። የእምነት መግለጫዋ ላይ ይሄ አለ። ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን፣ እንደ አይሁድ አንገዘር ብላ የመጀመሪያው ቤተክርስቲያን ይሄን ካመነች እና ግዝረትን ካልተቀበለች እኔ በዚህ እውነት ላይ ተተክዬ ነው ማገልገል የምችለው። ሌላ ቦታ መሄድ አልፈልግም። ክብር ለማግኘት ገንዘብ ለማግኘት ከሆነ ነው እንጂ አልፈልግም። በዚህ ነው ዋጋ መክፈል የምፈልገው ብዬ የቆምኩ በእነዚህ እውነቶች ምክንያት ነው። በቃ ማንም ሰው ወንጌላውያን ቤተክርስቲያን ተረዱልኝ፣ አማኞች፣ አገልጋዮች፣ መሪዎች ተገንዘቡ። ይሄ እውነት ትቼ የትም አልሄድም። እሰብካለሁ። በዚህ እውነት ላይ ቆመን ራእያችን ይፈጸማል። አሜን፣ አሜን። ጌታ ይረዳናል፣ ጌታ ይረዳናል። ምክንያቱም ይሄ ትልቅ ቪዥን ነው። ይሄ ብዙ ሰዎችን ከእሳት የምንናጠቅበት ነው። ይሄ ልዩነት ካልነገር ነው። እዛም እኮ እግዚአብሔርን ቀላቅለው ነው የሚናገሩት። አሁን ቅድም ሲያለቅሱ የሰማችኋቸው አባት እግዚአብሔርን ይላሉ፣ ኢየሱስን ጠቅሰዋል። አሁን ለማያውቅ ሰው እንዴት ነው እሳቸው ያሉት ነገር ሊገባው የሚችለው? አይገባው። በጣም ተበላልቀው ትዊስትድ አድርገው ነው የሚነግሯቸው። እግዚአብሔርን ይጠራሉ፣ ፍጡሩን ይጠራሉ፣ መስቀሉንም እንጨቱንም ይጠራሉ፣ ተቅማጡንም ይጠራሉ ማለት እኮ ነው። አንድ ሰባኪ እንዲያውም አባ ዮናስ ለእኛ መልስ ለመስጠት ብሎ ተክለ ሃይማኖትን ሰበከ። በቅድ የሚገርምህ የሆድ በሽታ ተቅማጡን የሆድ በሽታ ነው ብሎ መጽሐፍ ቅዱሳዊ ለማድረግ ቴዎሎጂ የተማረ እኮ ነው። በጣም የሚያሳዝን ነው ወገኖች። ሰዎች ይሄ ልምዳቸውን ላለመተው፣ ይህን ስህተቱን ላለመተው መጽሐፍ ቅዱሳዊ ጥቅስ እየፈለጉለት ነው። ስለዚህ እኛ ሰውን የምንናጠቀው እውነቱን ክሊር አድርገን በማሳየት እውነቱን ከስህተታቸው ከመምህራኖቻቸው ማስረጃ ጋር እያቀረብን ከድሮ መጽሐፉ እያቀረብን ለህዝቡ ግልጥ አድርገን እናሳይ። በዚህም ነው አሁን ብዙ ሰው እየዳነ ያለው፣ ብዙ ሰው አይኑ እየተከፈተ ያለው። ወንጌላውያኖች ባካችሁ ንቁ። አሁን ይህንን ስትሰሙ ለሌሎች ለመመስከር ይበቃችኋል። አሁን እኛ የምንሰጠው ኢንፎርሜሽን እውነተኛ የወንጌል ሸክም ላለው ሰው፣ ለወንጌላዊ ለሆነ ሰው የሚገርም ትምህርት ነው። ይህንን ይዞ ለቤተሰቦቹ መመስከር ይቻላል። ይህንን ይዞ ለጓደኞቹ መመስከር ይቻላል። ስለዚህ ይሄን ራዕይ መጠበቃችን ለሚቀጥለው ትውልድ ጠቃሚ ነው። ደግሞ እዚሁ ላይ ፖስት እናደርገዋለን። ዩቱብ አለ፣ ፌስቡክ አለ እና በዛ የሚነሳው ነገ የሚነሳው ትውልድ ይጠቀማል ብለን ስለምናስብ ነው ይህን ራዕይ መልቀቅ ያልፈለግነው። ምክንያቱም እነሱ ደበላልቀው ነው የሚያስተምሩት። ደበላልቀው በቃ ፊት ለፊት ኑና ተናገሩ፣ ከማልቀስ ኑና እንነጋገር፣ እንማማር፣ አስተምሩን ብለን ኢንቫይት አድርገናቸዋል። አንድም መምጣት የሚፈልግ የለም፣ ያውቁታል። መገረዝን እዛ እየሰበኩ ገንዘብ መቢያ ነው እንጂ ያደረጓቸው፣ ያውቁታል። እውነትን እውነት ነው። የስ ትክክል። ገንዘብ መቢያ ነው፣ ዳቦ መቢያ፣ ክብር ዳቦ መቢያ። ሊቀ ካህን በቃ ሊቀ ማእምራን ምናምን ስለሚባሉ እኮ ያቺን ነገር እንዴት ይልቀቁ እንጂ ከኛ ያውቃሉ። ውሸታቸውን አሉ። ተምረው ከኛ ጋራ ተደብቀው ቁጭ አሉ። የስ
አፋቸውን ሞልተው እነተን አውቀው ያወግዛሉ ለኑሮ። አንዱ ትዝ ይላል በግልጽ እኛን ወጥቶ የገሰጸው በውስጥ እኮ ከአባተ ክሌ ጋር ሁሉ የሚደዋወል ነው አንዱ። በጣም አውቃለሁ። የሚያሳዝን እኮ ነው። የሚያሳዝን ነው። ታዲያ ዋጋ ካልከፈልንለት ለዚህ ህዝብ 40 ሚሊዮን ህዝብ አለ እንግዲህ፣ ወደ 400 ሺህ ካህናቶች አሉ እዛ ውስጥ። ታዲያ እንደዚህ አይነት ሰው ወጥቶ ካልነገረ ለህዝቡ እውነቱን ካልገለጠ ራሱን መስዋዕት አድርጎ ማንም ይነግራቸው? ለምን ክብሩ ቢቀርብን ምን አለ? ኦሪትና ነቢያቸው እንደመጣ እናውቃለን ካለ እኮ ሰው አሁን ካህን አይፈልግም። ካህን አይፈልግም። እንደመጣ እናውቃለን ካለ ወደ ኢየሱስ ነው የሚመጣው። ለምን? በጸጋ መዳን የሚሰጥ ኢየሱስ ነዋ። እዚህ አባት ሊቀርበት ነው። የተለያየ ተረፈ መስዋዕቱ ሊቀር ነው። አንቱታው ሊቀር ነው። አባ መምህር ንስሐ ስጡኝ ማለት ሊቀር ነው። የጥምጣም ሊቀር ነው። የተለያዩ ጉርሻዎች ሊቀሩ ነው። ከበሬታው ሊቀር ነው። ለምን? ሰው ሁሉ ጥርግ ብሎ ኢየሱስ ጋር ይመጣል። ልክ ነው። ያንን የሚሰጥ ኢየሱስ ነዋ። ስለዚህ ይሄ እንዳይቀርባቸው ከክብርም የተነሳ ይቺን ነገር አይተነፍሱም። ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን የምትለዋል አይተነፍሱም። በታምር አይተነፍሱም። በጸጋ መዳን ካለ እኮ በቃ ሰው ሁሉ መሰስ ብሎ ወደ ኢየሱስ ነው የሚሄደው። እንዴ ሚስጥሩ ደግሞ ይጋለጣሉ። ያለ እውቀት እንደሚያስተምሩ ይሄ ያላነበበ እውቀት የሌለው ሁሉ ሊጋለጥበት ነው። አንድ ቀን ሊዋረድ እኮ ነው። አዎ፣ ዳቦው ሊቀርበት፣ እንጀራው ሊቀርበት፣ ክብሩ ሊቀርበት፣ እንደፈለገ ገዝቶ የሚበላው ነገር ሊቀርበት። አዎ፣ ነውር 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 ነውር። እባካችሁ ስሙን። እናንተ ደግሞ ጸልዩላቸው። ቅዱሳን ሄዳን ቅዱሳን በሙሉ ልንጸልይላቸው ይገባል። ትብታብ በትብታብ ነው ታንቀው ያሉት፣ ህዝቡን ይዘውብን ያሉት ብዙዎች ይላል እኮ ዮሐንስ ወንጌል ምዕራፍ 12 ላይ አባይነስ ከአለቆች ይላል፣ ከአለቆች ብዙዎች በእርሱ አመኑ፣ በጌታ በኢየሱስ ክርስቶስ ማለት ነው። ነገር ግን ከምኩራብ እንዳያስወጧቸው አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር አስበልጠዋልና ይላል። እኔ ሁሌ የሚገርመኝ የሰው ክብር በልጦባቸው እድሜያቸው እኮ 70 80 ደርሰው የበራላቸው ሁሉ አይናገሩም፣ ይፈራሉ። የሚገርም ነው። እድሜያችን በሄደ ቁጥር እኮ ወገኖች ወደ ሞት እኮ እየቀረብን ነው። ሳይን እኮ ነው፣ ምልክት እኮ ነው ወገኖች። የሰው እድሜ እኮ 70 እና 80 ነው ይላል። ከዛ በኋላ ድካም ነው። ሰው እዛ እድሜ ላይ ደርሶ እንዴት ነው ለኑሮ ብሎ ሰውን የሚፈራው? እግዚአብሔር ፊት እኮ መቅረብ አለ፣ እግዚአብሔር ፊት መጠየቅ አለ ወገኖች። ክርስቶስ ይፈርዳል። መሪ አድርጎ ለዚህ እኮ ነው እኔ ከሄድኩ በኋላ ያለው ሐዋርያ ጳውሎስ፣ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኝ መሪዎች ይመጣሉ። መቃብር ያድናሃል የሚባል ስብከት ምንም አይመስላቸው። ኢየሱስ ያድናል ብሎ የሰበቀውን ግን አሳደው ይደበድቡታል። ይህ ሌባ ይሉታል፣ ይህ መናፍቅ፣ ይህ ታድሶ ይባላል። ስንት አገልጋዮች ነው የተባረሩት ከዛ ቤተክርስቲያን። እና እርግጥ ነው ኑሮ ከባድ ነው፣ ኢትዮጵያ እናውቃለን፣ እንጀራም ከባድ ነው። ግን እግዚአብሔር ታማኝ ነው። እግዚአብሔር ያለምንም ያኖራል። በጣም የሚገርም ነገር እንግዲህ ዳዊት አንገዘር ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን ይላል። እንትገዘር እንከ ከመአይሁድ ከመነአምር ከመአይሁድ ነአምር ከመመጻ ዘይፌጽም ኦሪተ ወነቢያተ ይልና ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን ይልና ዘኪያዊ ሴፈው ምጻቶ ኩሎሙ አሕዛብ ኢየሱስ ክርስቶስ ዘሰረጸ እምይሁዳ ወእምስር ወእሴ ዘስልጣኑ ዲበ መትከፍቱ ሎቱ ስባት ዋኮቴት እበይ ወባርኮት ውዳሴ ወማሌት ይህ ዜኒ ወዘልፈኒ ወለዓለም ዓለም አሜን። ምን ማለት ነው? እንግዲህ እንደ አይሁድ አንገዘር ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን። አሕዛብ ሁሉ ነው የሚለው። ከዛ በኋላ አሕዛብ ሁሉ መምጣቱን በተስፋ የሚጠባበቁት ኢየሱስ ክርስቶስ ከይሁዳ ከእሴይም ስር የተገኘ ስልጣኑ በትከሻው ላይ የሆነ ነው። ለእርሱ ምስጋና፣ ገናናነት፣ ክብር፣ በረከት፣ ውዳሴ፣ ቃለ መዝሙርም ይገባዋል። ዛሬም ዘወትርም ለዘላለሙ አሜን ይላል። እና ምንድን ነው አሕዛብ ሁሉ መምጣቱን በተስፋ የሚጠባበቁት? ስለዚህ ሰው ሁሉ መምጣቱን በተስፋ የሚጠብቀው ማን ነው? ኢየሱስ ነው። ኢየሱስን ነው። ተስፋ ነው፣ ለአሕዛብ ተስፋ ነው። ስልጣኑ በትከሻው ላይ የሆነ ይላል። አዎ፣ ሲያድን እኮ በስልጣን ነው ያዳ ነው ኢየሱስ ክርስቶስ። ሲያድን በስልጣን ነው። ለምን ቢባል ራእይ መጽሐፍ ላይ ምን የሚል ቃል አለ? አሁን የአምላካችን ማዳንና ኃይል የክርስቶስም ስልጣን ሆነ ነው የሚለው። በሌሊት የሚከሳቸው የወንድሞች ከሳሽ ተጥሏል።
እነርሱም ከበጉ ደምና ከመስከራቸው ቃል የተነሳ ድል ነሱት ይላል። እየተለማምጦ አይደለም ያዳነን አብን ለምኑ አልቀሶ ብቻ ሳይሆን በስልጣን ነው ያዳነን። ለዚህ ነው ስልጣኑ በትከሻው ላይ የሆነ ብላ የእምነት መግለጫዋ ላይ የተናገረችው። አሁን ያምላካችን ማዳንና ኃይል የሚለው ራእይ 12 ቁጥር 10 ጀምሮ ነው። በሰማይ ታላቅ ሰልፍ ሆነ። ዓለም የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅን ድምፅ በሰማይ እንዲህ ሲል ተሰማ ይላል። የተጣለው ከማ የተነሳ ነው? ከክርስቶስ ስልጣን የተነሳ ነው። አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም ብሎ ይናገራል። ስልጣን ነው የተገለጠው። ኢየሱስ ያድነን በስልጣን ነው ያዳነን። ችንን የጣለው በስልጣን ነው፣ በኃይል ነው። ለዚህ ነው ስልጣኑ በትከሻው ላይ የሆነ አሕዛብ መምጣቱን ተስፋ የሚያደርጉ ኢየሱስ ብሎ እዚህ የእምነት መግለጫው ላይ የተነገረው ከዚህ የተነሳ ነው። በክርስቶስ ስልጣን ነው የዳን ነው። አሁን የአምላካችን ማዳንና ኃይል የክርስቶስ ስልጣን ሆኗል። ስልጣን ሆኗል። እኛ የምናምነው ትልቅ ባለስልጣን ያዳነን ኢየሱስ ነው። በስልጣን አድኖን፣ በስልጣን ሰይጣን ከሳሻችንን ከእግራችን በታች ጥሎታል። የወንድሞች ከሳሽ፣ የሁላችን ከሳሽ ተጥሏል። እግዚአብሔር የተመሰገነ ይሁን። ይሄ ስልጣን ከተገለጠ ካህን ወገኔ፣ ኤጲስቆጶስ፣ ጳጳስ የለም። ሁሉም ወደዚህ ስልጣን መምጣት አለበት፣ ወደ ኢየሱስ ስልጣን፣ ወደ ማዳኑ ስልጣን። ሁሉም ለዚህ ስልጣን መንበርከክ አለበት። ነፍስ አባት፣ ጸበል መርጨት፣ ቀኖና መስጠት፣ ምን ማለት ገረመድ የለም። ክርስቶስን ነው መስበክ ያለበት፣ የተሰቀለውን ክርስቶስን፣ በስልጣን ያዳነንን ጌታ፣ በስልጣን የሆነውን ኢየሱስን፣ አሕዛብ ሁሉ ፍጥረት ሁሉ ተስፋ የሚያደርገውን ኢየሱስን ነው ሰው መስበክ ያለበት። ይሄ ጌታ እያለ ነፍስ አባት ምናምን መጽሐፈ ቄደር ምናምን ምናምን እያለ ገረመሌ እያለ ቄስ ማባበል ማታለል የለበትም። ይሄ እንዳይገለጥ እኮ ነው። አሁን በቃ ካህናት አንዴ ዝክር፣ አንዴ ተስካር፣ አንዴ እንደዚህ ስግደት አልሰገድሽም፣ 100 አልሰገድሽም፣ 80 አልሰገድሽም፣ ወይ እኔ ሰግድልሽ ያለው እያለ የሚያታልለው ይሄ ስልጣን እንዳይገለጥና ህዝቡ እንዳያመልጥ እንረዳ ይገባል። ወገኖች ሆይ በሰማይ ሊቀ ካህን አለ ካለ ህዝቡ ችግር ነው። በስልጣን ያዳነን ኢየሱስ አሜን፣ አሜን። አባይናስ እንደው ከዛ እያይዘን ትዝ ይልክ ሆነ አንድ ሰባኪ አለ እንዲያውም አንድ ሰው ሹመት ሊያገኝ ከሆነ ታምረ ማርያምን ያጥና ነው ያለው። ታምረ ማርያምን ያላወቀ ሊቀ ጳጳስ ሊሆንም አይገባውም፣ የቤተ ክርስቲያን አገልጋይም ሊሆን አይገባውም ብሎ ቁጭ አደረገ። እሳቸው እንግዲህ አሁን ለታምረ ማርያም ነው እየተስቆረቆረ ያሉት፣ ታምረ ማርያምን ካዷት ነው እያሉ ነው ያሉት። በጣም ስለዚህ እንደ እሳቸው አይነት የወለዷቸው መምህራኖችን እስኪ እናሰማ። እሺ እሺ፣ የሁለት ደቂቃ ነች፣ እስኪ አዳምጡ ምን አይነት ሰባኪዎች እየወጡ እንዳሉ። አሳዛኝ ጊዜ ላይ ደርሰናል ወገኖች። አዎ እሱን አሰምተን እንግዲህ ሰዓት ጨርሳለን። በቃ ጨርሰን ሊቀጳጳስ ሊሆኑ ይችላል። ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ በጌታ ቸርነት። ይሄ አያስለቅስም? እሳቸው ማልቀስ ያለባቸው አሁን ነበር። ይሄ በጣም የሚያስለቅስ አሳፋሪ፣ እኔ እንዴት ብዬ እንደምናገር አላውቅም። ብዙ ጊዜም አሰምቼዋለሁ። ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብሎ አስረግጦ ተናግሯል። እንግዲህ እግዚአብሔር ያሳያቸው። የቤተክርስቲያን ያነበብነው መጽሐፍ ሁሉ አፈርድሜ ነው ያበላል ሰው። አንድ ሰው ክህነቱንም ወይም ጳጳስ ቢሆን ደግሞ ታምረ ማርያም ነው ማወቅ ያለበት። ታምረ ማርያም በጣም አስነዋሪ መጽሐፍ ወገኖች፣ አስነዋሪ እና ይሄ ላይ ነው ቤተክርስቲያን አለችው። በእኔ በኩል ጨርሻለሁ። እግዚአብሔር ባርካችሁ። በጥቅስ በመጽሐፍ
እየረዳችሁን ስላላችሁ ወገኖች እጅግ በጣም እናመሰግናለን። እንግዲህ የሚቀጥለው ፕሮግራማችን በቢ ላይቭ ሁለታችን እንገባለን፣ መቆራረጥ አይኖርም። ሌላ ማስታወቂያ ዩቲዩብ ላይ ተከታታይ ትምህርቶቻችን እዛ ላይ ያደረግን ነው። ደህንነት እየተማራችሁ ያላችሁ ልጆች፣ የተጠመቁ ልጆች ልከውልኛል። አንዲት ልጅ ጽፋልኛለች ተጠምቃ ፎቶ ተነስታ። ሌሎችም ካላችሁ ስትጠመቁ ፎቶ ያን መረጃ መያዝ ስለምፈልግ ፎቶ ተነስታችሁ ብትልኩልኝ ደስ ይለኛል። እዛም የደህንነት ትምህርት የሚያስተምራችሁ ካለ እንደ በሞባይላችሁ እየተነሳችሁ ቢኒ እኛ በእናንተ ትምህርት ዝም ብሎ እንዲሁ ዶክመንት ለመያዝ ብለን ነው። እግዚአብሔር ይባርካችሁ። አብራችሁን ስለቆያችሁ ሼር አድርጉት። የዛሬው ትምህርት ለብዙዎች አይን የሚያበራ ትምህርት ነው። እንግዲህ ወንድማችን አባ ዮናስ በሚገርም ሁኔታ የክርስቶስን አስታራቂነት ገልጾታል። ከቤተ ክርስቲያን መጽሐፎች እየጠቀሰ ከመጽሐፍ ቅዱስ እየጠቀሰ እና ይህ ለትውልድ የሚጠቅም ትምህርት ነው ዛሬ ያስተማርነው እና ሼር አድርጉልን። አባ ዮናስ እስኪ የመጨረሻ የምትላቸውን በልና ነፍሳት ካሉ እንጠራለን፣ ከዛ እንጨርሳለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እኛ የምንድነው በጌታ ቸርነት በኢየሱስ አማላጅነት ነው። አማላጅነት አይደለም ሰውየው እንደተናገረው ማለት ነው። እና የታምረ ማርያም ሰባኪ ስለሆነ ይህን ተናግሯል። እኛ ደግሞ በቃሉ ሽረነዋል። በጌታ ቸርነት በኢየሱስ አማላጅነት ነው የምንድነው። ስልጣኑ በትከሻው ላይ የሆነ ኢየሱስ አሕዛብ መምጣቱን ተስፋ የሚያደርጉት ስልጣኑን የገለጠ ጌታ ነው። በራእይ 12 ላይ እንዳየነው አሁን የአምላካችን ማዳንና ኃይል የክርስቶስም ስልጣን ሆነ ስለሚል ያዳነን በስልጣን ነው። ከሳሻችንን ጥሎ ነው ያዳነን። በቂ አዳኝ ነው። ብቸኛ አዳኝ ነው። ብቸኛ አማላጅ ነው። ስለዚህ ሌላ ጋር ሄዶ መደፋት አያስፈልግም። መምጣትና ህይወትን ለጌታ ለኢየሱስ መስጠት ነው። ኢየሱስ ደግሞ እንድንመጣ ወደ እሱ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔኑ እኔ አሳርፋችኋለሁ፣ ሸክሜ ቀንበሬ ልዝብ ነው ብሎ ነው የተናገረው። ሸክም ያለብን ማናችንም ወደ ኢየሱስ እንምጣ። ደካሞችን ረዳ የመጣ ጌታ ነው እና ሸክም የኃጢአት ሸክም ስለሆነ ኃጢአታችንን ለኢየሱስ መተን እንናዘዝ ብዬ ልነግራችሁ ፈልጋለሁ። ወደ ጌታ ማዳን መምጣት እፈልጋለሁ። ህይወቴን ለጌታ ለኢየሱስ ልሰጠው ፈልጋለሁ። ይቀበለኛል፣ አምናለሁ። በስልጣን ነው ያዳነኝ የሚያድነኝ። ከሳሽን አሁንም የኔንም ከሳሽ የሚያስጨንቀኝን ይጥልልኛል የምትሉ ሰዎች ሰባት ንኩ፣ እንጸልይላችኋለን። ምንም ማፈር አያስፈልግም። አፈረብንም መስቀል ላይ ሲሞትልን ለኃጢአታችን ስላላፈረብን አትፈሩ፣ አትፈሩ። በዚህ ጌታ ሃይማኖት አያያዛችሁ፣ ስርዓት አያያዛችሁ፣ የሰው ወግና ልማድ አይሰራችሁ፣ አይተብትባችሁ። ወደ ኢየሱስ ኑ። ሰባት ንኩ። ባላችሁበት ቦታ መሆን ትችላላችሁ። ህይወታችሁን ለጌታ ስጡ ብዬ እናገር። አሜን። ተባረክ። ይሄ ነው በቃ። እንግዲህ ካሉ ሰባት ንኩ፣ ከሌሉ ግን ጸልየን ቢን እየጸልልንና አጠቃልልን፣ ብዙ ረጅም ጊዜ እንዳንወስድ ማለት ነው። እሺ፣ እንስጣቸው አንድ ሁለት ሚኒት። ኦኬ። ወሆነ አራቄ ለአዲስ ኪዳን። አሜን። ይመስገን። እግዚአብሔር ይባርክ አባ ዮናስ። በሆነ ደስ ምን አባቱ ነፍሳት በመዳን ላይ ናቸው። በጣም ደስ ብሎናል። በሆነ አሜን። ፍቅሬ ተስዋ Thank you.
እግዚአብሔር አምላክ ሆይ እናመሰግናለን። አሜን። ስለሰጠን እዚህ መድረክ እግዚአብሔር ቅዱስ በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር ወደ አርቻችን አሁንም ይስፋ፣ ይሄ ወንጌል ይሄ እውነት ይስፋ። እግዚአብሔር ምድራችን ላይ ያጠለሸው ቤተክርስቲያንን ያበላሸው አረም በኢየሱስ ስም በዚህ ዓመት ይነቀል። በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ስም ይሄ ክፉ ይሄ አረም በኢየሱስ ስም ይነቀል። የጨለማው ግዛት በኢየሱስ ስም ይነቃቀል። በዚህ አምርኒ የዘሩባቤል እጆች የጀመሯቸውን ራሳቸው ይጨርሷቸው። እግዚአብሔር አባት ሆይ በዚህ አመት ራሳችን እያየን ትውልድ እንድንናጠቅ፣ ራሳችን እያየን ትውልዱ
ነቅሎ ወደ እውነት እንዲመጣ አሜን። እውነትን ይዞ እንዲቆም በእውነት እንዲደገፍ በእውነት እንዲመካ በእውነት እንዳያፍር እግዚአብሔር አምላክ ለትውልዳችን አይኖቻቸውን አብራላችሁ። አሜን። ወጥላችሁ አሜን። ጌታ እግዚአብሔር ለመሪዎች የሥጋ ልብ ፍጠረላችሁ። የለመዱትን እንዲተው እግዚአብሔር ልባችን ያደነደኑበትን እንዲተው መንፈስ ያንን ነገር እንዲያቀልጠው ወደ እውነት እንድትመራቸው አሜን። እግዚአብሔር አምላክ ሆይ አንድ ነገር ሰምተናል። እየተስተካከሉ ያሉ ነገሮች እንዳሉ ሰምተናል። እየታረሙ ያሉ ነገሮች እንዳሉ ሰምተናል። እኛ ምን ፈልገው ስር ነቅሎ መጻፉ እንዲቃጥ እግዚአብሔር ያጋንንት የሆነው ትምህርት በሙሉ እንዲነቀል ከዛ ቤተ ክርስቲያን እንጸልያለን። አሜን። ጌታ ሆይ እግዚአብሔራችን ምድር ጎብኛት በኢየሱስ ክርስቶስ ጌታ እግዚአብሔር ይህን ስለምታረግ ተባረክ። አሜን። ስለምትረዳን ስለኔም ስለአባዮን አስማ አመሰግናለሁ። አሜን። ይህ ስለረዱን ወገኖች እግዚአብሔር ሆይ ክብር ሁሉ ለስሜ ይሁን። አሜን። የሚቀጥለውን ጊዜያችን ሁሉ ባርክልን። አሜን። ሳምንቱን ሁሉ ላንተ አደራ ሰጠው። አሜን። ጌታ በኢየሱስ ስም ጸልይ። አሜን። ሃሌሉያ። አባዮን አስ ተባረክልኝ። ተባረክ። ዘመን ይባረክ። ዘመን ይባረክ። አሜን አሜን። ሰላም ራይ ይባረክ። አገልግሎት ይባረክ። አሜን አሜን። ዘሩባቤል እጆች እንደዚህ ጀምረው እንደፈጸሙ ያንተ እጆች አሜን አሜን። የመደምደሚያው ድንጋይ በዘመን ይውጣ። አሜን አሜን። ኢየሩሳሌም ደስታዋ እንዳስተጋባ በነህሚያ ዘመን አንተም ደግሞ ቅጥሩን ሰርተ ደስታው በሰራው ስራ ላይ ያስተጋባ። አሜን አሜን። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ቻው በሉ። ደስታ በጣም ቻው። ሰላም ነው። ባይ ባይ ባይ። አሜን።